አሮጊት አያሌ ጎረምሳ የሙዚቃና የዳንስ ናፍቆቱ እንዲወጣለት ጓግቶ ውቤ በረሃን ሞልቶት ነበረ። የፀሐይ ዳሌ ከውቤ በረሃ ሴተኛ ዳሪዎች ሁሉ ይበልጥ ያምራል። ያላት የሙዚቃ ሸክላ ደግሞ ምርጥ ምርጥ ነው። አንድ ቀን ማታ ወደ 4 ሰዓት ላይ ቤቷ ቁጭ ብዬ ሙዚቃውን እየሰማው የውን ህልም ሳለም ዳሌዋ ሲወዛወዝ እያየው በምኞት ሐይቅ ሰዋኝ ሴተኛ ዳሪዎችና ወንዶች ሲደንሱ ሲሳሳቁ እያየው ስለምደርሰው አስደናቂ መጽሐፍ ሳስብ እንደ ልማዱ የበሩ መጋረጃ ተወለበለበና ወደ ግራ በኩል ተገለጠ። የገባው ጎረምሳ ወንድ አይደለም፣ የጎረቤት ሴተኛ ዳሪም አይደለችም፣ ኦቾሎኒና ከረሜላ ማስቲካ ሻጭም አይደለም። አንዲት ቀጭን ጠይም አሮጊት ናቸው። ጊዜና አደፍ ያጠቆረው ቀሚስና ነጠላ ለብሰዋል። ጥልቅ አሉና ሩምባ የሚደንሱት ወንዶችና ሴቶች መካከል ቆመው ደስ በሚል ለስላሳ ድምፅ ሩምባ ሙዚቃውን ተወዳደሩት። አያሌው ሞኙ ሰዋማኙ ሰዋማኙ። ስምንቱ ደናሾች ዳንሳቸውን ተዉና ሴትዮዋን በመገረም ተመለከቷቸው። ፀሐይ ሮጥ ብላ ሙዚቃውን አቋረጠችው። ለእኔ ነው ጩኸቱን ያቆምሽልኝ ውቢት አሏት። አዎን አለች። ይዝፈኑ። እሺ እኔ አለም። ተይኛ ላልኩም ወይ ተኳኩሎ ሜዳ፣ ተይኛ ላልኩም ወይ ተኳኩሎ ሜዳ፣ አይን ወረተኛ ነው ይወዳል እንግዳ፣ አያለ በጎንደር ሽር እንበል ብሎኝ ነበረ። ሴተኛ አዳሪዎቹና ወንዶቹ እያጨበጨቡ ተቀበሏቸው። አያል በጎንደር ሽር እንበል ብሎኝ ነበር። ሴትዮዋ አወረዱ። እንዴት ነሽ እንዴት ነሽ አምባባልም ወይ፣ ሰው ታባቱ ገዳይ ይታረቅ የለም ወይ አሉና ታዲያ አያሌው ሞኙን እንደ መቀጠል ሌላ ዜማ ጀመሩ። ላማለሽ ወይ በርዬ፣ ላማለሽ ወይ በርዬ፣ ላማለሽ ወይ በርዬ፣ ላማለሽ ወይ በርዬ፣ ላጋባሽ ጎንደርዬ። ተቀባዮቹ ምነው ማማ፣ ምነው አሮጊት፣ ኤጭ ሙዚቃውን አርጊ እያሉ ማጉረምረም ጀመሩ። አሮጊቷ ምነው ልጆችዬ አትቀበሉም አሏቸው። አንድ ሱፍ የለበሰ ደስ የሚል ቀይ ወጣት ፀሐይን እንዳቀፈ ዘባረቁት። ማማ እንዴት እንቀበል አላቸው። ዋ ልጄ ካልዘባረኩማ ምኑን አበድኩት። ሰዎቹ ዝም አሉ። ሌላ ዘፈን ላውረደላችሁ ይሆን ወይም የጎጃም ወይም የጎንደር ወይም አንፈልግም ብሎ ጮኸ። አንድ ቆዳ ጃኬት የለበሰ ወጣት ነው። ረዥም ሉጫ ጸጉሩን በጠርሙስ ሙሉ ቅባትና በአምስት አይነት ብሩሽ በጎን በኩል አስተኝቶ ግንባሩ ጋር እንደ ጉተና አቁሞታል። አውራ ዶሮ ጺሙን ግማሽ ጉንጩ ድረስ አሳድጓል። ኤልቪስ ፕሪስሊ። ሁላችን የእግዚአብሔር ጽሑፍ ነን። እግዚአብሔር ውበት የሚለውን ቃል ሲጽፍ ፀሐይን ፈጠረ። እብድ ለመጻፍ እኚህን አሮጊት ፈጠረ። ከንቱ ሲል እኔን ሠራ። ጉራ የሚለውን ቃል ሲጽፍ ደግሞ ባለቆዳ ጃኬት አውራ ዶሮ ቀረጸ። ይሄን ሆሊውዳዊ አውራ ዶሮ ውቤ በረሃ ውስጥ ብዙ ጊዜ አይቼዋለሁ። እነ ጥላውን እና አሃዝ ወይም ሌሎች የረብሻ ሰዎች በሌሉበት ቦታ ይነሳና ይንጎራደዳል፣ ይሸልላል። ሴቶችን በጥፊ ይመታል፣ ወንዶቹን ይገላምጣል። እነ ጥላሁን እና አሃዝ ሲገቡ ግን ቶሎ ብሎ ሃይ ኤቭሪባዲ፣ ታዲያስ ጎበዝ ይላቸውና ይጨብጣቸውና ሂሳብ ስንት ነው ብሎ እንደ ጨዋ ሰው ከፍሎ ቀበሮ እንዳያ አውራ ዶሮ ሾልኮ ይጠፋል። ዛሬ ጥቁር ቆዳ ጃኬት በሸሚዝ ፈንታ አንድ ጥቁር ካናት ሄዳ የደረቱን ጡንቻ ቅርጽ አጉልቶ የሚያሳይና ሰማያዊ ጂንስ ሱሪ ለብሷል። ቦዲ መሆኑ ነው። አሮጊቷ ዞር ብሎ አዩት። ምን አለ ብንጫወት ልጄ አሉት። ጋዴን ሺት፣ እኛ ልንደሰት ነው የመጣ ነው። ታዲያ እንስፈና። ዞር በይ ባክሽ ሺት አመናጨቃቸው። እጆቹን ኋላ ኪስ ውስጥ ከተተና እንደ ማርለን ብራንዶ ቆመ። ዘወር በይ እኔን ማን መሰልኩህ አንተ? ወንድሜ የራስ አበበ መድፍ ተኳሽ ነው። የአንዱ አድዋዋል። አውራ ዶሮ እንደ ማርለን ብራንዶ ቀስ እያለ እየተንቀባረረ አንቺሳ ምንድነው ስራሽ አላቸው። ድሮ የትልቅ ሰው ልጅ ነበርኩ፣ አሁን ግን እብድ ነኝ። እንዳንተ ያለው እንኳን አንቺ ይለኛል። ቆዳው ጃኬት ተናደደና ፀሐይን ሙዚቃውን እንድታዘፍን አዘዛት። ቡጊ ተጀመረ። አሮጊቷ የኔሳ ዘፈን ቆንጂት አሉ። ምን ላደርግ ማማ አለቻቸው። ጥሩ ልጅ ነች እቺ ፀሐይ። በሉ ተዉት ተዉት፣ እኔ ምን እንዳይቀርብኝ። ወደ አውራ ዶሮ ዞር ብለው ዳንስ ሊጀምር ሲል አው አለ ጅቡ፣ ሚያው አለች ድመቲቱ። ይሄ ምስጢር ነው፣ እብድ ካልሆንክ አይገባህም። ደሞ አንተ ለማበድ ተስፋም የለህም አለሌ አሉትና ወደ እኔ መጡ። ብቻዬን ነበር የተቀመጥኩት። እጎኔ አንዲት ትንሽ ክብ ጠረጴዛ አለች። ከእሷ ቀጥሎ አንድ ባዶ ወንበር አለ። እሱ ላይ ወገቤን ወገቤን እያሉ ተቀመጡ። አዩኝ፣ አየኋቸው። የሚደንሱትን ወጣቶች አዩ፣ ይሽከረከራሉ።
ቀይ ዱላ የመሰለ አምፖል የተለጠፈበትን ኮርኒስ ተመለከቱ። የመጠጥ መደርደሪያውን ቃኙ። ከዛ ፊቴን አጠኑ። ትንንሽ ፈጣን አይኖቻቸውን ወደ ተደረደሩት የመጠጥ ጠርሙሶች እንደገና ጣል አደረጉና ጠምቶ ያለ ልጄ አሉኝ። ይጠጧ አልኳቸው። ውሃ አልጠማኝም አውቃለሁ። ትከፍልልኛለህ? በአሁን ዘመን ባለቤቱ ይሸጣል እንጂ አይጋብዝም። ክፉ ዘመን። ፀሐይ ነጭ አረቄ አመጣችና አጠገባቸው ክቧ ጠረጴዛ ላይ ስታስቀምጥላቸው የሚያንጸባርቅ ፈገግታ አሳየችኝ። እቺ ፀሐይ በጣም ቆንጆ ናት። አቤት የዳሌዋ ውዝዋዜ! አሮጊቷ የጠወለገ ጅማታም እጅ ከጠረጴዛው በላይ ዘረጉና እጅጌን ሳብ አደረጉ። ስማይ ልንገርህ ልጄ አሉኝ። እብደቱ እንደ ጀመረኝ ሰሞን ወራትና ዘመናት ሰው መፈንከት ወድ ነበረ። ዛዲያም አንድ ሁለት ጊዜ ሲጠፍሩኝ ተውኩት። አሁን መሳደብ ብቻ ነው። ደግሞ አሁን ተሳደብሽ ብለው ቢያስሩኝ ስድቡን እተው ነበረ። ምን አለች በላይ። ነገር ግን አየህ፣ ስድብ የሚታይ ሰንበር ወይም ቁስል አይተውም። እንደዚህ ነዋ። ማበዴን ያወቅኩት ጥርሴ ላይ አንዲት ጸጉር የበቀለች ጊዜ ነው። ሁለቱ የላይኛው የፊት ጥርሳቸው ተሸርፏል። ከዛም ምልህ እችን ጸጉር ጥርሴ ላይ በቅላ ካዩ ሰዎች ማበዴን ሊያውቁብኝ አይደለም እንዲህ አልሁና ጸጉሪቱን ለመንቀል በኃይል ስስባት ጥርሴንም አብራ ይዛ ተነቀለች እና ሸራፋ ሆንኩ እልሃለሁ። ይኝ እኝ አሉ። የሸራፋቸውን ጉድጓድ አይቼ ልስቅ ምንም አልቀረኝ። አረቂያቸውን ፉት አሉና እያጣጣሙ ኦም ይቺ አረቄ ግሩም ናት። ምኒልክ ሙት አየለች መድኃኒቱን ያጠጣች ባረቄ ነበረ። ይች ባብ እኔን የጎዳሽ መስሏት፣ እኔስ ርስቱ ምንም አይደለም። ይልቅ ኩነኔ ከመግባት እንዲሁ ብትለምነኝ እተውላት አልነበረም? ያን የመሰለ የጠጅ ንግድ እያለኝ መቼ ርስቱን እፈልግ ነበረ? ግን በሰማይ ቤት እንፈረዳታለን። በጭራሽ አልተዋትም። እንዲያውም የሰማይ ቤት በር ለእሷ አይከፈትም። ምን አለሽ ብለኝ። እንደዚህ ነዋ። ይሄ የማን ነው ቤት? የኔ አትልም? የኔ። ይሄ የማን ነው ቤት? ክቧን ጠረጴዛ ልዩ ልዩ ቦታ እያንኳኩ ነው እንደዚህ የሚያናግሩኝ። የኔ። ይህንኑ ጥያቄና መልስ ሰባት ጊዜ ያህል ከደጋገም ነው በኋላ እንዲህ አዜሙ። የአጼ ሎሌ የብር መስቀሌ ተዋስገቡኝ ዛሬ። ዜማውን ስሰማ ድሮወቶች የሚጫወቱትን ጨዋታ አስታወስኩና እንዲህ መለስኩላቸው። የአጼ ሎሌ የብር መስቀሌ አናስገባም ዛሬ። ድንገት የጨዋታው መንፈስ ከፊታቸው ተገፈፈ። ምን ነው ልጄ? እብድናት ብለህኑ አናስገባም ዛሬ የምትለኝ? አይናቸው እንባ እያቀረረ እረተው በማንም ሊደርስ ይችላል። አይዞት ብዬ እንደ ትንሽ ልጅ አባበልኳቸው። ውሸት ከየት እንደመጣልኝ እንጃ። በመጀመሪያ ጊዜ ማስገባት ጨዋታውን ስለሚከለክል ጨዋታ እንዳይፈርስ ብዬ ነው እንጂ ሁለተኛ ጊዜ ተዋስገቡኝ ዛሬ ሲሉ ላስገባዎት ነበርኮ አልኳቸው። ሐዘኑ በአንድ አፍታ ለቀቃቸው። እውነት አሉኝ። እውነት ፈረሰኛውን? ፈረሰኛውን በሉ እንደገና። እሺ ሊጀምሩ አሉና ተዉት። መብራቱን ማየት ጀመርኩ። ሳቅ፣ እረፍት፣ ከባድ ሐዘን ልቤ ውስጥ ተቀላቀለ። የወለሉ ላንቃ የሚገናኝበትን ስንጥቅ ውስጥ የነበረው ስንጥርና ከመጥረጊያ ረግፎ የተቀረቀረ ሳር ይታዩኝ ጀመረ። ሙዚቃው ቡጊ ሲጫወት የደናሾቹ እግር ወለሉን ሲፈትግ ተሰማኝ። አሮጊቷ አዜሙ የአጼ ሎሌ የብር መስቀሌ ተዋስገቡኝ ዛሬ በዜማ የአጼ ሎሌ ነይ ግቢልኝ ፍቅሬ አልኳቸው። ከራሴ ፈጥሬ ነው እንጂ ጨዋታው ውስጥ ያለበት አይመስለኝም። የሆነ ሆኖ አረጉታ ደስ አላቸው። ገባው አሉ። አንተም ደግሞ ተራህ ለምነኝ አሉኝ። ተራይን ተዋስ ገቡኝ ዛሬ አልኳቸው። እንዲህ ስንል አሊ ሆይ አላሊ ሆይ እና ሌሎችም የልጅነት ጨዋታዎች ስንጫወት ግማሽ ሰዓት ያህል አሳለፍን። ይህን ሁሉ ጊዜ ጉረኛው ባለቆዳ ጃኬት እየደነሰ እየጠጣ ያፈጥብኛል። ሺት ሺት ሁሉ እዚህ ብሎ እያጉረመረመ ነበር። እሱ አሮጊቷ እንዲወጡ ሲፈልግ እኔ መጠጥ ስለገዛውላቸውና ስላጫወትኳቸው ብቻ ሳይሆን ፀሐይ ከእሱ ጋር እየደነሰች ከእኔ ጋር ስለምትሳሳቅም ነው። ዋናው ምክንያት ግን እኔ የለበስኳት ቆዳ ጃኬት የእሱን ቆዳ ጃኬት ስለምታስንቅ ነው። ተነስቼ ከእሱ እኩል ብሸልልና ብንጎራደድ ፈርቶ እንደሚተውኝ እርግጠኛ ነበርኩ። ግን የአሮጊቷ ጨዋታ በየቀኑ አይገኝም። ድንገተኛ ያልታሰበ አጋጣሚ ነው። እንዲያመልጠኝም አልፈለግኩም። ከዚህም በላይ መሸለል አልወድም። ስለዚህ ልክ እንደሱ ሸክላ አልቆ አጭር ጸጥታ ሲከተለው ቆዳው ጃኬት ፀሐዩን ይዞ ሳለ ጮክ ብዬ እንዲያልኩት ፀሐይ ጥላሁንና አህዝ መጥተው ነበር
የለም ሰዓቴን ያየው ኦፋ እነሱ ደግሞ ሰው መቅጠር አይሰለቻቸው እስኪ ባክሽን ዛኛው ቤት እንዳሉ ሰው ላኪና አስጠይቂልኝ እሺ ኮብ ፈገግታ ጋር ይሄኔ ሌላ ሸክላ መስፈን ጀመረ ከዛ በኋላ ጉረኛው ባለቆዳ ጃኬት እዛ መኖሬን ጨርሶ ረሳ ሰለብልጠቴ በሰፊው ራሴን ላሞግስ ነበረ ብቻ ያሮጊቷ ወሬ ራሴን አስረሳኝ እንደገና እጅጌን በጅማታቸው እየሳቡ ሰማይ ልጄ አሉኝ እና አሃዝ እና ግዝን ተዋቸውና አረቄን ጨረስኩ ፀሐይ አረቂውን አመጣችላቸው አሁንም የሚያንጸባርቅ ፈገግታ አጠጣችኝ ይቺ ፀሐይ ውብ ነች ብዬ የለ ስለ ዳሊዋ ተናግሬያለሁ አሁንስ ዳሊዋን በተለይ ለእኔ ለግል ደስታዬ ያወዛወዘችው መሰለኝ ስለዚህ ስለ ዳሊዋ ውፋሬና ሙቀት ልስላሴ ሳስብ ያሮጊቷ ወሬ ከለከለኝ የአባቴ የፈረሶች ለራት እንጀራ በወጥ ከነ ቅልጥሙ ካመጣላቸው ቤት አፍርሰው ይሄዱና የጅብራት ይሆናሉ አው አለ ጅቡ በልጅነታችን አንዲት የጅብ ቋንቋ የሚያውቁ አክስታችን ነበሩ አንድ ቀን ማታ ከራት በኋላ ቁጭ ብለን ሰዓት ስንሞቅ ጅብ ጮኸ አው አለ ሰዓሊ ለነቅድስት አሉና ሰባት ጊዜ አማትቦ ሲያወቁ ራሳቸውን ጉልበታቸው ላይ ደፉ ምን ነው እቴሜት ምን ሆንሽ አላችሁ አባባ ጅቡ ነው አለች ማማ ያኔ እርጉዝ ነበረች ጅቡ ምን አለ አልናቸው ዛሬ ፈረሱን ትተን ፈረሰኛውን ነው ምን በላው አላሉ በነጋታው ማለዳ ገና ለማይ ሳይነሳ ባለቤታቸው ፈረስ ባዶን መጣ በነጋታው ማለዳ ገና ለማይ ሳይነሳ የባለቤታቸው ፈረስ ባዶን መጣ የፈረሱን አንገት አቀፉና ስቅስቅ ብሎ አለቀሱ ባላቸውን ጅቡ በለው ብዬ ጠየኳቸው አሮጊቷን ከየት መጥቶ ልጄ ያን ጊዜ ባላቸው ከሞተ 3 አመቱ ነበር ነፍሱን ይማረውና እንዳልስቅ ፈርቼ ያዝኩት በልጅነታችን ከብትን ጠብቅ ነበር ያባቴ ፈረሶች እሱንማ ነግሬሃለሁ ለምን መሰለህ እንዲምስቀው በጣም ስለማዘን ብቻ ያዘን ቋት ያዘን ቀፎ የሚያሳዝነኝን ታውቃለህ በልጅነታችን ኩኩሉ ቅልቦሽ ገበጣ እንጫውት ነበር አሁን እንዲ አድገናል ሰው ሲሞት እየወሰድን መቅበር ነው ግባ መሬት ብለን አፈር ማልበስ ደንጋ መጫን ነው ተነስተው እንዳይረብሽ ምን ይልክ ይሙት አነጋገራቸው አንድ አዲስ አበባ አንድ ባላገር ነበር ረኛ ሳለው በጣም የሚያስቀይ ያህያ ጅራት ነበር ኦ ይወዛወዛል ይንቀላቀላል አያርፍም አይገርምህም ግን አህያ በጣም ያሳዝናል ሲጮህ ሰምተህ የለ ያዘን ጮህት ነው ያዘን ቀፎ ያዘን ጥሩምባ እህል ይጫንብያል እንጨት ጭድ ሁሉ ነገር ይጫንብያል ጀርባዬ እስኪቆስል ስድብም ሳቅም ይጫንብያል መከላከያ ቀንድ የለ የሚከራከርልኝ የለ በምን ፈረድክብ ብሎ እግዚአብሔርን ያማራል ደሞ እነቱን ነው በምን ፈረደበት ዛዲያ እግዚአብሔር አያዳለም ትላለህ አንዱን አህያ አንዱን እብድ ሌላውን ደሞ ንጉስ አርጎ ሲፈጥር ከዚህ በለጠ ማዳላት ከየት ይምጣ ያትችን እቺን ጥርሴን አንድ አሽከር ነበርን ጠረንገሎ የገደል ቅራፊ አካፋግር መጥረቢያ ጥርስ ጎመን ጠጉር አቤት የብብቱ ግማት ቆናስ እንጨት ተሸክሞ ሲሄድ አፌን ቢለይ አንዷ ጥርሴ እቺ ወለቀች ወሰርሁና ጓሮ ቀበርኳት እንግዲህ አንድ አንድ ቀን ትዝ ሲለኝ እየሄድኩ ቆፍሬ አወጣትና አይቻት ስቅስቅ ብያለቅሳለሁ ዛዲያ አንድ ጥቁር ውሻ ነበረን አንድ ቀን መልሼ ስቀብራት አይቶ ኖሮ በሌለውበት ቆፍሮ አወጣና በላት ይቺኛይቱ ጥርሴ ደግሞ ዝም ብላ ረገፈች ስስቅ ይወል ሰው በሸራፋው ይስቃል አረቂያቸውን ፉት ብለው እያጣጣሙ ግሩም አረቂ አየለች መዳኒቱን ያጠጣች ባረቄ ነበር ለካ ነገር ያለው በጣም መፈራው ምን መሰለ ብቻ ለሰው አትንገር አሁን እንግዲህ ካበድኩ ስንትና ስንት ዘመን ሆነ እብደቱ ለምጇለሁ እንዲያውም ከንግዲህ ያለ እብደት ልኖር አልችልም ዛዲያ አሁን አየለች እንደ ልማዷ ምቀኝነት ይዟት ያንን እብደት የሚያረክስ መዳኒት ብታጠጣይስ ትፍ ትፍ አሉና እያማተቡ ወደ ላይ ያዩ እውይ አያድርገው ለቁልቢው ተስያሉ እስክሞት እብደቴን የጠበቀልኝ እንደሆነ መጋረጃ ሰጧለሁ እግሬን አሳይቻለሁ ጥርሴንሳ እሱንማ እንዴት አሳይሃለሁ የለም እኮ አያው የለም አላመንከኝ እንደሆነ ፈትሸይ ጥርሴ ከወለቀች ወዲያ ዓለም በቃ ያልኩኝ
ስበላ ወይም ስስቅ ጥርሴ ትዝ ትለይም የለ? ልታነቅ እላለሁ። ጥርሴ ከወለቀ ምኑን ኖርኩት? ልሙት አልሁ፣ ልታነቅ አልኩ፣ ገመድ ቋጠርኩ። አሁን እንግዲህ ምን እንደሚሉ ጠፋቸው። እና ይኸውልህ ዛድ ያለህ ልጅየዋ ሰው አስጠላይ እንደ ልማዱ እና ፍርድ ቤት ወሰዱኝ። ምን አድርጋለች? ልትታነቅ ስንል ደረስንባት። ትታነቃ፣ ትፈንጠር፣ ትሽቀንጠር፣ ትሽከርከር። እንዲህ ነው የዛሬ ዘመን ዳኝነት እልሃለሁ። ምኒልክ ይሙታ። በል ለራቴ ስሙን ይስጠኝና ልሂድ ልጄ አሉና ብድግ አሉ። ስሙን ስላልነበረኝ ፀሐይን የብር ምንዛሬ ጠየኳትና 50 ሳንቲም ሰጠኋቸው። ስሙን ይበቃኛል ልጄ፣ እምብዛም መለገስ ያከስራል። ወደ ፀሐይ ዞር ብለው ልምከርሽ ልጄ፣ ይህን ጎረምሳ አትልቀቂው፣ የሚያጠግብ ወንድ በአይኑ ያስታውቃል። ወይኔ ወጣት በሆንኩ። ፀሐይ እንደ ልጃገረድ መሬት መሬቱን ማየት ጀመረች። በሉ ደህና ደሩ ልጆችዬ አሉንና ሄዱ። ከአንድ ከአስር ደቂቃ በኋላ ተመለሱ። ከግማሽ መንገድ ተመልሽ የመጣሁ አንድ ቆንሾ የጎንደር ተረት ልንገረህ እንድታስታውሰኝ። አንተ ሰው ከየት መጣህ? ከግብጥ ምን ይዘህ? ጭብጥ ጥጥ በምን አስረህ? በድንጋይ ልጥ። ይህ ሰው ዋዘኛ ነው፣ ዋዘኛስ ክራር ነው፣ ክራርስ ጥዝ ጥዝ ባይ ነው፣ ጥዝ ጥዝ ባይስ ንብ ነው፣ ንብስ ነዳፊ ነው፣ ነዳፊስ ደጋን ነው፣ ደጋንስ ጠማማ ነው፣ ጠማማስ መንገድ ነው፣ መንገድስ ወሳጅ ነው፣ ወሳጅስ ውሃ ነው፣ ውሃስ ብም ብም ባይ ነው፣ ብም ብም ባይስ ጎሽ ነው፣ ጎሽስ ዘላይ ነው፣ ዘላይ ፌቆናት ፌቆ ስትዘላ አግኝቼ በልቼ መጣው። ሰባች ጎፈየች ሳትታረድ መጣው። የሆነ ሰውንና ስምህ ማን ነው? ለአገር አይመች ማናወጣለህ ጎረቤቶች። የእናት ስሟ ማን ነው? ሳልወለድ ሞተች። የሆነ ሰውንና እግዚአብሔርን አይተኸዋል? አላየኸውም? አዎን አይቼዋለሁ። ቀይ ነው ጥቁር ተከናንቦ ነበር። ረጅም ነው አጭር ቁጭ ብሎ ነበር። በል ደህና አደር ልጅየዋ፣ ያችን ቆንጆ አትልቀቃት፣ ዘማም ነች፣ ደግሞ ፈልግሃለች። ገንዘብ ከሰጠሃት ግን ነገሩ ተበላሸ። ሴት የሚተኛ ሁሉ ወንድ እንዳይመስልህ። ብቻ እኔን ከሰው የቆጠርከ ያህል እሷን ከሴት ቁጠራት። በል ደህና አደር፣ አሁንስ አልመለስም። መሄዴ ነው መሰናበቴ ነው ችላው ምንድን ነው ብለው አንድ ያዜሙልኝ ሳይጮሁ። ደህና አደሩ አሉ፣ ሄድ አሉ፣ መለስ አሉ። ቁጭ ካልኩበት ጎንበስ ብለው ግንባሬን ሳሙኝ፣ በኋላ ተፉብኝ። ትፍ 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 ክፉ አይንካ ህምዬ፣ አርባቱ እንስሳት ይጠብቁ። ጥሩነቱ ሰው ሲደንስ ሲጫወት ስለነበረ ይህን ያስተዋል አልነበረም። ፊቴን በማህረብ ስጠርግ ፀሐይ መጣችና ና ውሃ ልስጥህ ታጠብ አለችኝ። ሲተፉብኝ አይታ ኖሯል። መኝታ ቤቷ ገባን። ውሃ የሞላ ጆግ ሳህን ውስጥ ቁጭ ብሎ ነበረ። ፊቴን አሳጠበችኝ። አልጓ ግርጌ ላይ የተዘረጋውን ፎጣ ላነሳ እጄን ሰደድ ሳደርግ ተው አለችኝና ከመሳቢያ ውስጥ የታጠፈ ፎጣ አውጥታ ሰጠችኝ። ፈገግታዋ ያበራል። ያ ሁሉ ወሬ ስለምን ነበር አለችኝ። በኋላ ልንገርሽ አልኳት። መሬት መሬቱን አየች። ፍራሽ አዳሽ አቶ ወንዳ ፍራሽ፣ እኚህ ፍራሽ አዳሽ የዋዛ ሰው እንዳይመስሏችሁ፣ ሰለሞን ራሱ ከጥበቡ ቆንጥሮ ነው የሰጣቸው። አሁን ይሄ ልጃቸው አዝብጤ ከነስሙም አዝብጤ በአምስት ዓመቱ የአንድ ሙሉ ሰራተኛ ስራ ሲሰራላቸው ይውላል። የኔታ ትምህርት የለም ያሉለታ። እንግዲህ በፍራሽ ስራና አደሳ የሚኖሩ እንደሚያውቁት ሁሌ ትራሱን ጥጥ ሞልተው ጠቅጥቀው ከሰፉት በኋላ ሲያዩት ጠማማ ኳስ እንጂ ትራስ አይመስልም። በስንትና ስንት ትግል በስንትና ስንት ቡጢ ጥፊና ልዩ ልዩ ክርን መሳይ ጉሸማ ነው ልክ የሚገባው ትራስ የሚሆነው። ታዲያ አዝብጤን መንገድ እየጠበቀ የሚመታው ተለቅ ያለ ልጅ አለ፣ መኮንን የሚሉት። አቶ ወንዳፍራሽ ይህንን ያውቃሉ። ስለዚህ ትራስ ጠማማ ኳስ በሚመስልበት ሰዓት አዝብጤን ይጠሩትና እንደሚከተለው የወንድ ልጅ ወግ ያስተምሩታል። በጥበባቸው ቀኝ እጁን ለቀም አድርገው ይዙና አንተ ማነህ ይሉታል በሚያስፈራ ድምፅ። እኔ አዝብጤ ይላችኋል ሳይፈራ፣ እጁን እየጨበጠ ግን ለማምለጥ ሳይቃጣ። አዝብጤማ ሲሉት እንደ ነጎድጓድ ጩኸት አዝብጤ ወንዳፍራሽ ብሎ ያመልጣቸውና ቡጢ እንደጨበጠ በነብር መሳይ አይን ይመለከታቸዋል። ወንዳፍራሽ ፍራዳሽ፣ እንዴታ
ያ ጀግናው ያ ሰርቶ የሚበለው አውና ኡነት አዝብጤ ወንዳ ፍራሽ ፍራዳሽ ከሆንክ ይሉታል ትራሱን ያሳዩት። ይሄውና አመጸኛው መኮንን ትንንሽ ልጆችን እየደበደበ ያስለቅሳል፣ መጫወቻቸውን ይነጥቃል። ንሳ ደብድበው ቅጣው ይሄን አመጸኛ የት የት እንደሚመታ ታውቀለ? አውቃለሁ። በል እንግዲህ ስራውን አሳየው። አንተ ልጆች ለምን ትመታለህ? ይሏል ትራሱ። ትራሱ ዝም ይወልህ እንግዲህ ማን አለብኝ ብሎ ኮርቶ ዝም ብሎ ያያል። አዝብጤ ሆዬ ዘሎ በጉልበቱ ትራሱ ላይ አርፍና በቡጥ እየደበደበው በል ተናገር ይሏል። ዝም አልክ እንካቅመስ እያለ ስንትና ስንት ቡጢና ክርን ሲያወርድበት አቶ ወንዳ ፍራሽ ሌላ ትራስ በመሙላት መጠቅጠቅ ይጀምራሉ። አዝብጤ ትራሱን እያገላበጠ ወዶ እስኪጠላ ድብድብ ካረገው በኋላ ወንዳ ፍራሽ በቃው መሰለኝ እንግዲህስ ሁለተኛ ደፍሮ አይማታም ሲሉት፣ ሁለተኛ ትማታለህ? ሁለተኛ ሸንኮራይን ትነጥቀኛለህ? ይለመድሃል? ሁለተኛ ፈሪ ብለህ ትሳደባለህ? ትሳደባለህ? እያለ ምራቅ ቡጢና ክርን ካወረደበት በኋላ በቃው አይለምደውም። አታይም ያ ያሳበጠው ኩራቱ እንዴት እንደለቀቀው? ይላሉ አባትየው። በቃ በቃ ይበቋል፣ አረ በገላጋይ በሽማግሌ ተዉት እባኮን እያሉ በብዙ ልመና ይገላግሉታል ትራሱን። አሁንማ ጠማማ ኳስም አይደለ መኮንንም አይደለ ትራስ ነው፣ ዳውላ ሊሆን ምንም አልቀረው። አዲሱን ትራስ በቡላ ክር እየሰፉ ይኸውን የምሰፈው ደግሞ ማን ይመስልሃል? ይሉታል አቶ ወንዳ ፍራሽ። ማን ነው? ጭራቅ ነው፣ ክፉ ኃይለኛ ጭራቅ፣ ስንትና ስንት ልጅ ይበላ። ይህን ታዲያ ይዞ በቡጢ አፈር ማስገጥ አፈር አስግጠዋሉ። ቶሎ ጨርሰው፣ ተው ይበላሃል። አረ እሱ ሊበላኝ፣ እኔ ደግሞ ዘልዬ ሆዱ ላይ ቁጭ አይኑን እሽት በሽንኩርት እሽት ማየት ሲያቅተው በጉጠት ጉጥጥ፣ እውር ሲሆን በሾኬ ጥልፍ፣ ሲወድቅ እርግጥ፣ በጭቃ እግሬ እርግጥ፣ ከዛ በመዶሻ አፍንጫውን፣ በእሳት ጸጉሩን። ደግሞ ጸጉሩ ሲቃጠል ይገማል አይደል? አዎን፣ ግን ማቃጠል አያስፈልግም፣ እሳት መጥፎ ነው። አቃጠል የተባለውን ትቶ ያልተባለውን ያቃጥላል። መደብደብ ይሻላል። እደበድበዋለሁ፣ ደግሞ ከፈለገ እንደ ወረቀት እቦጫጭቀዋለሁ። ብጥስጥስ አድርጌ ስወረውረው ነፋስ ደግሞ ወስዶ ጭቃ ውስጥ ጭምር፣ ሰዎች ደግሞ ሲያልፉ በእግራቸው ጭፍልቅ ጭፍልቅልቅ ያደርጉታል። እንደማማ ጀማነሽ ጫጩት አባባ ይላሉ አቶ ወንዳ ፍራሽ። አሁን እማማ ጀማነሽ እኔን ቢጨፈልቁኝ እንደ ጫጩቷ ጭጭ ያረጉኛል? ምን ነው እንደዚህ ጫጩት ነው ጨፍልቄ ጭጭ ማረግህ አሉኝ። ይችላሉ ሊጨፈልቁኝ? ሊጨፈልቁህ ቢመጡ ምን ታረጋለህ? አረ ሊጨፈልቁኝ እንደ ጫጩት እኔን፣ እኔ ደግሞ በቢላ እግራቸውን ቁርጥ፣ እጃቸውን ቁርጥ፣ ጣታቸውን ቁርጥ፣ ደግሞ አፍንጫቸውን ጉምድ፣ ምላሳቸውንም ካፋቸው አውጥቼ ቁርጥ፣ ደግሞ እንጥላቸውን ቁርጥ። አባባ ወይ አሉት አቶ ወንዳ ፍራሽ ሰፍተው ክሩን ቋጥረው በጥርሳቸው እየበጠሱ። የማማ ጀማነሽ እንጥል ይህን ያክላል? እኔ እንጃ አላቸው። እኚውልህ እንደ ጫጩት ጨፍልቃቸው። አዝብጤ ወንዳ ፍራሽ እማማ ጀማነሽን እያገላበጠ በቡጢ በክርን ሲደበድብ አቶ ወንዳ ፍራሽ ወደ ፍራሽ ስራቸው ተመለሱ። እቺን ጥያቄ እየመረመሩ ይህች አሁን ምሰፋት ፍራሽ ስንት ነገር ልታይ ልትሸከም ይሆን? አዝብጤ የሚመታት ስትራስ ስንት ነገር ልትሰማ ይሆን? አቶ ወንዳ ፍራሽ ይህን እያሰላሰሉ አይናቸውን ወደ ሰማይ አቀኑ። አሁን ከሁሉም በላይ ያለ ሰማይ ነው። ከሰማይ በታች ያለው አሮጌ ቆርቆሮ ነው። ከቆርቆሮ በታች ኮርኒስ፣ ከኮርኒስ በታች አልጋ፣ ከአልጋ በላይ ፍራሽ፣ ከፍራሽ በላይ ሹክሹክታ ነው። ከሹክሹክታው ውስጥ ምስጢር ነው፣ ሁሉም ምስጢር ነው አሉ አቶ ወንዳ ፍራሽ በጥበባቸው እየሰፉት ያንን ፍራሽ። ፍራሽ ለመጋደም፣ ፍራሽ ለሹክሹክታ፣ ፍራሽ ለእንቅልፍ፣ ፍራሽ ለህልም። እኔ ደጀኔ አጋፋሪ ደጀኔ ስልብ ናቸው። ሚስቲቱ ወንድ ሲቀያየሩ ዝም አሏቸው። ሴትየዋ ግን የድፍረታቸው ድፍረት አረገዙ። መቼ ብቻ 9 ወር ቆይተው ጠብ አደረጉት ከነቃጭሉ። አጋፋሪ ደጀኔ ተንኮለኛ ቂመኛ ናቸው። ልጁን እኔ ብለው ስም አወጡለት። እናቲቱ የወንድ ሰን ሊሉት ሞከሩ። አጋፋሪ ግን በልህ ልጁን ከሕፃንነቱ ጀምረው እኔ እያሉ እየጠሩ አሳደጉት። ልጁ ቀውላላ ጎባጣ ሆነ። ሰዎች እኔ ደጀኔ እያሉ ይስቁበት ጀመረ ከልጅነቱ ጀምሮ።
እናት ይህን እየሰማች ልቧ እርር አንጀቷ ግጥል በርሜ ከፍ ሲል እኔ አባዬ ሰዎች በሄድኩበት ይጠሩኛል አላቸው እና ዞር ስትልስ ዞር ስል አልጠሩኝም በስመ አብ ልጄ ማበድህ ነው ያቺ አዋላጅ አብሽዋ ጠጣው ስትለኝ እምቢ ብዬ ልጄን አሳበድኩት አሉ በመቆጨት ራሳቸውን እየነቀነቁ እኔ እብደት ጀመረው አጋፋሪ በእብደት አዳራሽ አስተናገዱት የእብደት ድግስ አበሉት አጠጡት እናት ይህን እያየች እርር ድብን አንድ ቀን አጋፋሪ ደጀኔ አብሾ አጠጡት ጤና ይስጥልኝ አለ በልጅነቱ ላይ እብደት ጀመረ እናት ይህን እያየች ተከትለው ማበድ እብደት አጋፋሪ ላይም መጋባት እኔ ደጀኔ ይሉና ልጃቸው አቤት ሲላቸው ማንጠራህ ይሉታል እናቲቱ ኧረ ይተውቴ ልጅ ሲሉ በገዛ ልጅ ምን አገባሽ ሲሏቸው እንዲህ አርጎም የለ ይሏቸዋል እትያል ታዬ እንዳጋጣሚ ቀኑ የተሟላለት ጊዜና ገንዘብ እኩል የፈቀዱለት ብርሃኑን አጥሌ ከወደ ውሃው ለማለት እና ተዝናንተውም ለማውጋት ለመጫወት ተያይዘው ወደ እትያል ታዬ ቤት። እትያል ታዬ ቤት የኩላሊት ሰፈር መገናኛ መደሰቻ ነው። ትሰሜ እቺ በክራር ምትዘፍ ነው እንጦጦ ላይ ሆኖ ይታያል ኩላሊት የእትያል ታዬ ቤት የውከት መድኃኒት ያለችውም ሳቅና ጨዋታ ስለሚበዛበትና ሰው ውስጣዊውን ውከትና ብቸኝነት ለመሸሽ ስለሚጎበኘው ነው። የእትያል ታዬ የቀኝ ጎረቤት እድሜ ቀጥል ጣፋጭ ክትፎ ቤት የሚል በቢክስክሪፕቶ የተጻፈበትን ካርቶን ወረቀት የእትያል ታዬ የግራ ጎረቤት ልዩ ልዩ በየአይነቱ ጠቅላላ የሬሳ ሳጥን መሸጫ መደብር ቤት አስተያየት እናደርጋለን የሚል በቀይ የተጻፈበት ቆርቆሮ ከበሩ ላይ ተሰቅሎ አንድ ጥቁር የሬሳ ሳጥን ግድግዳውን ተደግፎ ዘብ ቆሟል። ብርሃኑ በግማሽ ስካር እዚህ ክትፎ ቤት በልተን እድሜያችንን አሳጥረን ወደዚያ መደብር ገብተን የሬሳ ሳጥናችንን መርጠን አዘን ካረቀ የተረፈውን ገንዘብ ቀብድ አስይዘን ስናበቃ ወደ ቤታችን አለ። ጥላዬ ዞሮ ዞሮ ከቤት ኖሮ ኖሮ ከመሬት እንዲሉ አባቶች አለ። ምጣድ አይቶ ጣሃይ እንጎቻ አይቶ ጨረቃ እንዲሉ እናቶች አይ የስካር ሞቅታ የጠላ ጠብታ እንዲሉ ፈረንጆች ሁለቱ ጎረምሶች በዚህ የሳቁ እትያል ታዬ ቤት ጥልቅ እትያል ታዬ ፈገግ ብለው የወርቅ ጥርሳቸውን ብቅ እትያል ታዬ የትዬነቱን ዘመን የትና የት ጥለውት ሄደው የማማነቱንም ዘመን እንደ ወደ ማለፉ ብለው ሊያከትሙ ሲኒያቸውን ሊደፉ አንዳሙስ ቀርቷቸው እንዲሁ በዘለማዱ እትዬ እየተባሉ ወርቅ ጥርሳቸውን ብልጭ ድርግም እያደረጉ ጠላ እየጠመቁ አሬቅ እየሸጡ ገንዘብና ጊዜ እየቆጠሩ ምን አባቷን እስኪ ኖሮ ሞት ይሄ ክፉ ተንኮለኛ ድመት አይጥ ሆኖ ቢጠሩት ቢጠሩት አይላ ቤት እትያል ታዬ ሞትን ውር እስኪሉትና ሚያው እስኪላቸው እኛ ስለ ወርቅ ጥርሳቸውና እንዲሁም ስለ ፈገግታቸው እንናገርላቸው እግረ መንገዳችንን ሌሎችንም እናነሳ እናወሳ ይሆናል። እትያል ታዬ ፈገግ ሲሉ ሲታዩ ጊዜ በስውር እጅ ይዞ በጭካኔ ሳይሆን እየሳቀ በዝግታ እንደ ወረቀት ጭርምትምት ያደረጋቸው ይመስላል። ፊታቸው የሚስቅ መዳፍ ይመስላል። መዳፍ እንደማይስቅማ የታወቀ ነው። ግን አንድ ቀን ሳት ብሎት ቢስቅስ ታዲያ የእትያል ታዬ ፈገግታቸው ሲታይ ልብ ይሰውራል። በተለይማ ከብርሃኑና ከጥላዬ ጋር ሲቃለዱ የሚታየው ፈገግታቸው የሺህ ዓመት ደግነትና ፍቅር የተከማቸበት ይመስላል። እንግዲያማ ብርሃኑና ጥላዬ ወይ አንዳቸው ወይ ሁለታቸው ልጆቻቸው ናቸውን ቢባል ሊሆንም ይችላል ላይሆንም ይችላል ይሏል በአዲስ አበባ አነጋገር። ሁለቱ ገብተው እንደተቀመጡ እትያል ታዬ በገዛ እጃቸው እናትና ልጅ ቀዱላቸውና ጠርሙሱን ይዘው ቆመው ያያቸው ጀመረ። እናት ለልጆቿ አንዳንድ መለኪያ ደስታ ለክታ የምትሰጣቸው ይመስላሉ። ብርሃኑ እንደመነሳት ብሎ እጅ ነስቶ በሁለት እጅ ተቀብሎ ሲያበቃ የመለኪያዋን ከንፈር በፍቅር የሚስም ይመስል በዝግታ በጥቂቱ ሳበ። አይኑን ጨፍኖ ሲከተላት አረቄዋ አፉን ሙቀት ሞላች። በጉሮሮ ዘመተች፣ ወደ ቆላ ወረደች። እሰይ እዚህ ደረሰች አለ ሆዱን በመዳፉ እያሻሸ። ቀና ብሎ አያቸው ሳቅ ሳቅ በሚለው ፊቱ። ሙቀት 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 አሉት እትያል ታዬ። ወርቅ ጥርሳቸው ያረቄውን ነበልባል መልሶ የሚወረውር ይመስል እያንጸባረቀ ያረቄና ያንቱ ፍቅር ሙቀት አላቸው። ሁለቱ ሁሌ እንደተቃለዱ ነው።
አይ አንተ የዛሬ 30 አመት ተገኝተህ ሆነ አሉት። ያኔማ አይመችም ነበር የለውም ነበር አላቸው። እሱ ላይ ነው ጉዱ የወለህ እኔ ደግሞ አሁን የለውም። ፈገግታቸው ከፊታቸው ላይ መሸ። ወርቅ ጥርሳቸው እንደ ማታ ፀሐይ ተደበቀ። እርጅናቸው ሲጨልምባቸው ታየ። ጎረምሳው ብድግ ብሎ በትከሻው እያቀፈ ካንገት በላይ እየቀለደ ሰማህ ልጅ ጥላይ እትያልታየ ዘሉ ፖሊስ የጠየቀ እንደሆነ እትያልታየን አላየንም በል። አግድቡ ወንበር ላይ ካጠገቡ እያስቀመጣቸው መለኪያውን አንስቶ ፉት እያስደረጋቸው መለኪያዬን ከማጋራት በላይ ምን የፍቅር ምልክት አለ አላቸው። እትያልታየ ሊናገሩ ሲሉ ባለሬሳ ሳጥኑ የግራ ጎረቤታቸው ከተፍ ሰካራ ትልልቅ አይኖቹ በስካር ልማድ ቀይ ሆነው ቀርተዋል። ስሙ ገላጋይ ተስፋዬ ሲሆን የኩላሊት ሰፈር ሰዎች ገላጋይ በርበሬ ይሉታል። ናዚ ገላጋይ አሉት እትያልታየ። ራስምህን ለውጥ የሬሳ ሳጥን የሸጥክ ገላጋይ መባል ደግሞ ምን ፈሊጥ ነው? እኛ መገላገል ፈልገናል አለህ እንዴ? አረዲያ አዛለች ወዝዋዜ እንደ ዘንባባ እየተወዛወዘች ሄዳ እየተወዛወዘች ተመለሳ። ሳትወዛወዝ አረቄውን ስትሰጠው በፈጣጣ በርበሬዎቹ ሲከተላት ቆይቶ በስማብ ለማለት እንኳን ያህል ጊዜ ሳይወስድ ጅው አድርጎ ወዳፉ ወረወራት አረቄዋን። ጉሮሮውን አቃጥላ ስትወርድ አይኑን ጨፈነ፣ ፊቱን አኮማተረ። ቀስ ብለህ ጠጣ ትሰክራለህ፣ ሬሳ መሰለው አሉት እትያልታየ። አዛለች ሁለተኛውን ስትቀዳለት ጥላዬ ታዲያስ ገበያ እንዴት ነው አሎ ገላጋይን። ይህንን ሰሞንማ 8ኛው ሺህ መድረሱ ነው መሰለኝ ሰው መሞት እየተወ ሄዷል። ምን አባህ ታየኛለህ አሉት እትያልታየ። እኔ እንደሆንኩ አልሞትልህ፣ ደግሞ ብሞትም በሳጥን አልቀበር። እኔ ያልታየ ወርቅ አፈር ፈርቼ ነው ወይስ ተጠፊፌ ነው ሳጥን ውስጥ የምታፈን? አልታዬ ማን እንደሆነች ባታውቅ ነው ልጄ። ሰሌኔን ለብሼ ነው የምተኛው ልንገርህ። እኔማ ሰሌንም መሸጥ ልጀምር ወይ እያልኩ አስባለሁ። ከት ብሎ ሳቁ እትያልታየ። ወርቅ ጥርሳቸው ቦግ ብሎ ታየ። እንግዲህስ ያ ወርቅ ጥርሳቸው ሊያሸንፋቸው ምንም አልቀረውም። ድሮ ድሮ የበሰሉ የሞሉ ጋለሞታ ሳሉ ነበር ይህን ወርቅ ከጥርሳቸው መሀል ያስተከሉት። እንዲያጌጣቸው ነበር አሳባቸው። አሁን ግን ይበልጣቸው ይከልላቸው ጀመረ። ከውበታቸው ቀድሞ ጎልቶ እየታየ ምን አባቱንስና ይህን ወርቅ አውጥተው ወዲያ ቢጥሉት? ከጣሉትማ ተረታው ተሸነፍኩ ማለት ይሆንባቸዋል። አላወልቀውም ይሁን እኔ አልታየ ነኝ በወርቅ ምሸነፍ። አልታየ ሳሉም በወርቅ አልተሸነፉ፣ በፍቅር ነው እንጂ። እትያልታየ ሳሉም ለወርቅ ብለው አልተወሰዱ፣ ለአምሮታቸው ብለው ነው እንጂ። እና አሁን ካረጁ በኋላ ለወርቅ ሊሸነፉለት ለዚህ ለቢጫ ድንጋይ ባይሆን ለዚህ ለወጣት ይሸነፉለታል እንጂ። ውስጡን ሳቀሉ። ቢወልዱ ኖሮ እንደሱ ያለ ሳቅ ሳቅ የሚለውን ነበር የሚወሉት። ትዝ አላቸው ቅድም ገላጋይ ሳይመጣ አዝኖላቸው ተነስተው ሲያቅፋቸው ወደ እሱ ዞር እያሉ ያስለመዱትን ቀልድ እየጀመሩ ብርሽ ብሪቲሽ አሉት። የስላቭ አላቸው። ይሄ ገላጋይ ሰው እንዳይመስልህ። ምን አረኩ አለ በርበሬው። አዛለች እየተወዛወዘች ስትሄድ በርበሬዎቹን እየተከለ ምን አደረግኩ? አሁንስ የሌባ አይነ ደረቅ ሆንክብኝ። አላውቅብህ መሰለህ? በእድሜ ጠና ያሉ ሰዎች ደህና ለብሶ ሲያልፉ ስታይ በአይነ ስትከተላቸው ስትጎመዣቸው አላይ መሰለህ? አንተ ሟርተኛ ደግሞ እንደሱ አትየኝ ብዬሃለሁ። ዋ የስካርም የጨዋታም ሲስቁ ብርሃኑ ፊት ላይ ፍርሃት ብቅ ሲል አይተው አዘኑለትና ወደ እሱ ዞር ብለው በዚያ ሩህሩህ ገጻቸው አይዞህ እያሉት ብርሽ ብርዬ ብርጭቆ ብርሌ አሉት። ወይዬ አልታየ አላቸው። ብቅ ብሎ የነበረው ፍርሃት ተመልሶ ሲሰጥም እየተሰማው እርጅና ምን እንደሆነ ልንገርህ? ምንድን ነው? አይን መክፈት ነው። ያ በልጅነት ችኮላ ነፋስና በጉርምስና ፍላት ትኩሳት ይሰማን የነበረው ፍርሃት፣ ስጋት፣ ብስጭት፣ ሐዘን፣ ያ ሁሉ ብድግ ፍርጥጥ፣ ያ ሁሉ ተስፋ ያስቆርጥ አንጀት ይበላ ደምን ባያስለቅስ የነበረው ጭንቀት ለካስ ያልነበር ሆኗል። ያ ሁሉ መረበሽ መሸበር ከንቱ ውከት ኖሯል። ትንሽ ልጅ በጨለማ የሚሰማው የጅብ ጩኸት ኖሯል። ከንቱ ጋጋታ ከንቱ አሉና መለኪያቸውን ብድግ አድርገው ግልብጥ አደረጉት። ተከታትለው ሽው ወደ ቢሾፍቱ። ማንም ሳይሰማቸው በውስጥ ልባቸው ሁልጊዜ የሚዘፍኑ የእውነት ሴት ወይዘሮ ያልሆኑ የኮሩ የተንቀባረሩ አፍንጫ ጎራዳ አንገተ ቆራጣ ሴት ወይዘሮ
ቸርችል ጎዳና ቁልቁለት ላይ ቆመው አቀበቱን በናፍቆት አይን እየቃኙ ትመጣለህ ቢሉኝ ከጋራው በላይ አንገቴ የረዘመ ማዶ ማዶ ሳይ እያሉ እየዘፈኑ ቆዩና ሴቼንቶ ሲመጣ በእጃቸው ምልክት አስቆሙትና ፖፑላሪ አሉት እየገላመጡት። በዚህ ዕድሜው አላቸው ጮሌው ባለ ታክሲ ውስጡን እየሳቀ። በደንብ ሳይሰሙት ትሄዳለህ ወይስ አትሄድም? እዚህ መንገድ አላፊ አግዳሚው ሊያየኝ አልወጣውም። ይቅርታህን አሉት። ይግቡ ሜቴ አስነሳ ባለ ታክሲው። በዜሮ ፈጨው ቁልቁለቱን እግረኛ እያስበረገገ ባለመኪና እያስፈራራ በሐሳቡ ሲጫወት ፈረሱን በሌሎች ፈረሶች መካከል እያሹለከለከ ሁሉንም እየቀደመ ትልቁ ክቡ ንግድ ባንክ ሲደርሱ የአስር ብር መልስ አለህ አሉት ወይዘሮዋ። አይጠፋም። የሚጠፋው እኮ ቢኖር ነው። ሳይኖር ሊጠፋ ይችላል አሉት ኮስተር ብለው። አለ ማለት ነው ሜቴ። ካለ ታዲያ አለ ማለት። ትንሽ ሄደው ባለታክሲው አንድ ሁለት ጥሩምባ ተነፍቶበት ሶስት አራት ግልምጫ ተወርውሮበት አምስት ስድስት ሞታ ተሰንዝሮበት እሱ ቀኙን የእግረኛ መንገድ በአዳኝ አይን እያሰሰ ለቀቀው ቤንዚኑን ፈጨው መንገዱን። ሰንጋተራን እልፍ እንዳሉ እዚያ ጋ ነው የሁሎት ሴትዮዋ የተዋረዱት አለ። ውርደት? ምን አይነት ውርደት? ማን ላይ የወረደ ውርደት ነው እሱ ወዳጄ? እናንተ ሸሸንቶዎች እኮ አታዩት አትሰሙት የለም። የሁሎት የቀበጡ ሴት ወይዘሮ ከታክሲው ወረዱና ታክሲው አገር ጤና ብሎ እቃቸውን አውርዶ ትቶላቸው ሲሄድ እንዲያው እንደ ፌንጣ ቅልል ሲሉ ያን የመሰሉ ወይዘሮ ጮሁ። እንደ እብድ ከተማውን ሰነጠቁት። ምንም ሳይሆኑ እኮ ነው። አንት ባለጌ፣ አንት ውሻ፣ ይድፋ አንድ ልስት ክዳን፣ ያን ፍሬንህን የሚበጥስ ይላክብህ ሊቀ መላኩ እያሉ ሲጮሁ ጨዋታ ፈላጊው ከበባቸው። ታዛቢው ራሱን እየነቀነቀ አለፈ። ሴት ወይዘሮ እኮ ናቸው፣ ምን ልበሉት፣ ፀሐይ የመሰሉ እንደ እርስዎ ክብር ያላቸው። በቃ እዚህ አሉ ሜቴ በድንገት። በኃይል ፍሬን ረገጠ። የሜቴ ጉትቻ ረገፈ። ከኋላ የነበረው ባለማርቼዲስ ፈረንጅ መኪናውን ጺጽ አድርጎ አስጮኸ። ወደ መሃል መንገድ ዘውሮ በሌባ ጣቱ ራሱን እየወጋ አይኑን ቁልጭ አረገበትና አለፈው ታክሲውን። አይ ፈረንጅ፣ ጣት በአንጎል ክራባት በአንገት አሉ እሜቴ ጉትቻቸውን መልሰው እያንጠለጠሉ። ፈረንጅ ይግደለኝ እሜቴ ወርደው ጥቁር ቦርሳቸውን ከፍተው ቀይ አስር ብር አውጥተው ሰጡት። ሰውየውም ጥፍራም እጁን ሰዶ ስጋ እንደሚያነሳ ጭልፊት አስር ብሯን ምንጭቅ አደረገና ለቀቀው ፍሬኑን፣ ረገጠው ቤንዚኑን። ታክሲዋ እንደ ተቆጣ በሬ መንገዱን ቧጭር ፈቅ አድርገው አቧራውን እሜቴ ያጠገበት ነው። ጉማዬ አውጪኝ አለች፣ ተጨለጠች። እሜቴ ሊጮሁ አፋቸውን ከፈቱና ባለ ታክሲው የነገራቸው ታሪክ በሐሳባቸው ድቅን ሲልባቸው ጊዜ አላፊ አግዳሚው እንዳይከባቸው በሳቅና በመሳለቁ ክብራቸውን እንዳይገፋቸው ፈርተው ተዉት መጮሁን። አፋቸውን መክፈታቸውን ስላላወቁ መዝጋቱንም አላሰቡትም። ልክ የቅድሙ ታክሲ የለቀቃት ቦታ ሌላ ታክሲ ሲጢጥ ብሎ ሌላ አቧራ አስነስቶ ቆመባት። በሩ ተከፈተ። ይግቡ ሜቴ፣ አሳድጄ ይደርስበታለሁ ይህን ወንበዴ። እኔ ምስክሮኜ ይከሱትና ይታሰራል። ይግቡ ይግቡ፣ ቶሎ ሳያመልጠን አላቸው አንዱ ቀጫጫ ቁጡ ባለቀይ አይን ባለብዙ ጥርስ። በልባቸው በህልሜ ይመጣል አይንህና ጥርስህ እያሉ እየዘፈኑ ግን አፋቸውን ሳይዘጉ ገቡ። ታክሲዋ አይጥ ያየ ድመት ይመስል ዘለለች፣ ተፈተለከች። ሴትዮዋ የቅድሙን ዘፈን በልባቸው ሲቀጥሉ ትመጣለህ ቢሉኝ ለበጋ ለሰርግ ነጠላ ፍለጋ አልኩኝ ከፍ ብድግ አሉ። እንዲህ አይነት ሌቦች ናቸው ስማችንን የሚያጠፉን አላቸው አዲሱ ባለሴቼንቶ። እንጀራችንን ሊዘጉብን እኮ ነው ሜትዬ። እግዚአብሔር ያሳዩት፣ እናስገርፈዋለን እናስጠፍረዋለን። ምን አለ ብሉኝ፣ ሁለት ዓመት ጽኑ ስርዓት ባላስፈርድበት እኔ አይደለሁም። ባላስገርፈው ባላስላጨው እኔ ዳኛቸው ቁጭ ብዬ ሸናለሁ። ያያሉ። እረ ማየቱንስ በቀረብኝ። ብቻ ቀዩዋን ነጠቀኝ እንጂ እሱ ሲያምታታ ነው የሚውለው። እርሶን ብቻ መሰሉት። ታክሲዋንም ከሰው ሙጭልፎ ከሆነ እንጂ እሱ እንኳን ሰው ታክሲ ሆኖ ሊነዳ የመንጃ ፍቃድ የለውም። ክዋሉ ሜቴ፣ አረ ቁልቢ ያለህ ምን ታሰማኛለህ። እንዳበደ ፍቅር ቁልቁል ይዟቸው የተወረወረው ለካ መንዳት የማይችል ዱርዬ ይኖሯል። ሁለቱ ታክሲዎች ተከታትለው ሲበሩ ያየ ትራፊክ ዘውትር ዝግጁ የሆነችውን ቀኑብሽ የተባለች አይንማ ዱቅዱቄውን ዘሎ ወጣባትና ዱቅ ዱቅ የኔ ዱቅ ዱቅ ድረሽበት ጥፋት አለበት ብሎ ጎኗን አንዴ ሲረግጣት ጊዜ እንጣጣለችና እንደ መትረየስ እየተንጣጣች
ዱቄት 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 እያለች ፈጨችው መንገዱ። ተከተለቻቸው የተከታተሉትን ታክሲዎች። ሶስቱም ተከታትለው ጨርቆስን አልፈው ቢሾፍቱ መንገድ ሲደርሱ ወደ ቀኝ ታጠፉና ማርቼዲሷን አለፏት። ረዣዥም ጉትቻን ጠልጥላ ትነዳ የነበረችውን ሽንቅጥ ዘናጭ ወጣት አጎኗ ተቀምጦ ሲያራ ያጤስ የነበረውን ጎፈሬ ጎረምሳ ወንድሟ እቺን ይወዳል ተከታያቸውና ጉዱን እኔ እንጂ አላት። ዳዲና ማሚ አንተ ለቲ ጠብቁናላ እንደርሳለን ካልደረስንም አይስቲ እንጠጣለን ፍጪው ቤቢ አላት። ቤንዚኑን በወብግሮቿ ረገጥ ስታረገው ማርቼዲሷ እንደ ውሃ ፈሰሰች። ሴት ወይዘሮዋም በማርቼዲስ ያለውን ወጣት አይተው በልባቸው ዘፈኑን ቀጠሉ። እረፍትና ድፍረት ውስጥ የተናነቁ ታክሲው ታክሲውን ተከትሎ ዱቅዱቄ እነሱን ተከትላ ማርቼዲስ ዱቅዱቄውን ተከትላ ተከታትለው የቢሾፍቱን መንገድ ሲፈጩት ትላንትናው ፓርቲ ላይ ውቢቱን ባለማርቼዲስ ፍለርት ሲያረጋ ታምሽቶ የነበረ ጠብዚራ ፈረንጅ ጢስ መውጫዋ ተጎርዶ የሄደ አንዲት ፊያት ውስጥ ሆኖ ቢያቸው ማማ ሚያ ሳንታ ማሪያ አለና ሰፊ ቀበቶ በታጠቀጁ ማርሹን ቀየር በባለታኮ ቦቱ ቤንዚኗን ረገጥ ረገጥ ሲያረጋት እንደ ራባው አንበሳ ሃኝ ሃኝ እያለች ሰማዩን በጩኸቷ እያኘከች ማርቼዲሷን አሳደደች። ደራሲው ቄንጥ እየበላ ማስቲካ እያኘከ ሲጃራ እየጠጣ ከቡና ቤት ፊት ለፊት መጨረሻ የሚል የትራፊክ ምልክት አጠገብ ቆሞ ጫማውን እያስጠረገ ሲያይ ሴቼንቷ ቀድማቸው ደረሰች። ሁለተኛዋ ታክሲዋ፣ ሶስተኛ ዱቅዱቄ፣ አራተኛ ማርቼዲስ፣ አምስተኛ ፊያት፣ ስድስተኛ ነጠላ የለበሱ ሴትዮ፣ ሰባተኛ ኳስ ይዞ ለብቻው የሚነጋገር ልጅ። ደራሲውም ለቀዳሚዎቹ ምን ሽልማት ልስጥ፣ በቴሌቪዥን ምን ዲስኩር ልናገር እያለ ሲያስብ ሲያሰላስል ለካስ እነሱ ደራሲው ዳኛ መሆኑን ሳያስቡ መጨረሻ ማለት መድረሻ ማለት መሆኑንም ሳይገነዘቡ አልፎት ሄዱ። እሽቅ ድምድማቸውን ቀጠሉ። ፈጩት መንገዱን በሽክርክር ጎማ። ከወዲ ማዶ በአንዱ ሲስቅ ጀንበር ጥልቅ ልትል ስትል፣ ከወዲያ ማዶ አንዱን ሲያሳድድ ጎማ እልቅ ልትል ስትል፣ ጠምዘዝ ገልመጥ ሲሉ ጎማ እንሰራለን አላቸው የቢሾፍቱ ጎሚስታ የማቾኒ ጌታ። አልፎት ሄዱ እንደ ተከታተሉ ወይዘሮዋ በልባቸው ዘፈናቸውን እየዘፈኑ። ቢሾፍቱ ይደርሳል ፍቅር ፈላጊማ፣ በሶስት ሊትር ቤንዚን በሽክርክር ጎማ። ለጎድጓድ በግንቦት ልደታ ጠላ ሰዓትን ስራ ሙሉ ተረታለኝ። እስቲ አንዳንድ ዋንጫ ልበላችሁ። እትያልታ የቤት ጠላ እየተጠጣ ቆሮ እየተቆረጠመ የሞቀ ወቅት ይዟል። በመሃሉ ወይዘሮ ላቀች እንደ ልማዳቸው መርዶ ተናገሩ። ማንም ሰው የትም ቢሞት ወይዘሮ ላቀች ወሬውን መበተን ይወዳሉ። እትያልታ ረስቼ ሳልነግሮ እዚህ ከኛ ሰፈር እልፍ ሲሉ እሪ በከንቱ እንደደረሱ ሶስት ጠላ ቤቶች የሉ? የኮሬንቲ እንጨት አጠገብ እንኳን ትንሽ ሱቅ አለች። እዚህ ያለችው ፋና የሚሏት የለችም? አራስ ልጇ ሞተችባት አሉ ልጄ። እኔን ይድፋኝ አለች ዘነበች። ምን ሆነች? ታፈነችባት? አረ በሽታው ነው አሉ። ሞት የወይዘሮ ላቀችን ጥሪ ሰምቶ ለአንድ አፍታ እትያልታየ ቤት ገብቶ ወጉን ገድሎ ቁጭ አለ። ሁሉም ዝም ዝም አሉ፣ ወደ የሀሳባቸው ሸሹ። ቆይቶ እሪ በከንቱ ብትይ ጊዜ አስታወስሽኝ አሉ አቶ ለውጤ። እኚህ ድሮ አስተማሪ ነበሩ። እዚያ የነበሩ ሁሉ የቅድሙን ሞት ለመርሳት ስለፈለጉ አይንና ጆሯቸውን ወደ አቶ ለውጤ አዞሩ። አቶ ለውጤ የሚከተለውን ተናገሩ። ከሰዓት በኋላ ነው፣ ይሞቃል ይወብቃል። አንድ ሰውዬ ሰዎች የተጫወቱ የሚጠጡበትን ጠላ ቤት ትቶ ለጥቆ ካለው ባለጠሏ ብቻዋን ፍዝዝ ብላ ከተቀመጠችበት ቤት ገባ። ሴትዮዋ ተነሳችና ምን ፈልጎ እንደመጣ ያላወቀች ይመስል ስታየው ከቆየች በኋላ ጠላ በጣሳ አምጥታ በብርጭቆ ቀድታ ፊቱ አስቀምጠች። ጎረቤቶቹ ንግግራቸው ሳይሆን ድምፃቸው ይሰማል። ሰውየው ጠላውን አንዴ ተጎንጭቶ አፉን እያጣጣመ ብርጭቆን ሲያስቀምጥ፣ ዛሬ ምነካህ ሰውየው? እምቢ ስል ግድ አለብኝ እንዴ? አለች ሴትዮዋ በቁሟ። በንዴት ይመስላል፣ ግን ድምጿ ከሹክሹክታ ምንም ያህል ከፍ አይልም። ሰውየው ቀና አለ። ማንም ሌላ ሰው የለም በቤቱ። ሴትዮዋ እምቢ በቃ እምቢ፣ ወይ አንቺ አዲስ አበባ አታሰሚው የለሽ፣ በሉ ጠላውን ይጠጡና ውጡልኝ አለች ሰውየውን በንዴት እያየችው።
ተቆጥታለች ግን አትጮህም የውጪ ሰው ሊሰማት አይችልም ሰውየው ግራም ገባው ፍራትም ያዘው እብድ ተሆነች ሴት ሴትየዋ በኩራት እጇን ወገቧ ላይ አርጋ ቆማ በሌላው እጇ በነዴት ወደ መውጫው በር እያመለከተች እሺ ይቅር አትክፈሉ አለች ብቻ ወጡልኝ እኔ ነው አላት ሰውየው የተደናገጠ እቺ ሴት ቲያትር ሰራተኛ ትሆን የሚል ሐሳብ ገባው ሆ ምንስ ቸግሮኝ ጠላ ብሸጥ ነፍሴን ሸጥኩ እንዴ እንዲህ አይነት እርኩስ ነገር መስራው ለምን ሺብር አይኖርህም ጎረቤት ጠይቅ ይነግሩሃል በላይነሽ እናቶቿ ማይሰሩትን ትሰራለች የሚልህ አታገኝም ሆ ምን ፈረደብኝ እናንተ ሰውየው ገርሞት ሲያት ንዴቷን ከፊቷ አራግፋ ትክ ብላ በደረቅ አይን ያየችው ዝግ ባለ ድምጽ እንዲያለችው አሁኑኑ 20 ብር ከኪሷ አውጥተው ካልሰጡኝ አሁን ቀስብ የተናገርኩትን ሁሉ ጮክ ብዬ ሰው እንዲሰማ አድርጌ እናገራለሁ የማንሽ ደፋር ማን መሰልኩሽ አንቺ አላት የውሸት ድፍረት ድምጽ ውስጥ ያሰማ እኔ አላወቅኩም ደግሞ ማንንም ብትሆኑ ግድ የለኝ 20 ብሯን ቁጭ የሚያረጋውን በማጣት ሳቅ ያለ የጠላ ብርጭቆን ሊያነሳ እጁን ሲሰድ ምን ነው ሰውየው አብዶዋል አለች ጮክ ብላ ዝግ ባለ ድምጿ ደግሞ 20 ብሯን ባሁኑኑ ካላውጡ ጮኬ እቀጥላለሁ ክው አለ ሰውየው ገንዘብ ሳይሆን ነገር አስደነግጠው የገንዘብ ቦርሳውን ከደረት ኪሱ ያወጣ አሁኑ ሰጁ በኋላ ፖሊስ ይመጣና እንነጋገርበታለን አላት እንኳን ፖሊስ ሽጉጥ ይዘውኑ አረገመድ አምጡ ያውም ሞት ተገኝቶ ነው እቺ ነገር አታዋጣም ብሎ 20 ብሩን ሰጣት ተነስተው ሊወጣ በሩ ጋር ሲደርስ አይ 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 ብላስ ተለቅ ሰማት ሊመለሳልና ቀፈፈው መንገዱን ቀጠለ ሴትዮዋ በረጅሙ ካለቀሰች በኋላ ተነሳች ነጠላዋን ተከናነበች ወጣች በሩን ቆለፈች ሄደች ብዙ መንገድ ዳ ኪዳነ ምሕረት ቤተክርስቲያን ደረሰች ቤተክርስቲያኑ ደጀ ሰላም ስትደርስ ተደፍታ መሬቱን ተሳለመች ተነሳች ገባች ደረጃውን ተሳልማ ተንበርክካ በሩን ደጋግማ ተሳለመች እምዬ ማርያምን የሙጥኝ እንደምትሉሉ በሩን ተጠግታ ራሷን ደፋች አይኗን ዘጋች ብዙ ጊዜ ቆየች ይቅርበኝ ብላ አይኗን ጭፍና አርጋ እዛው ቆየች ቤተክርስቲያኑን እየዞረች እያንዳንዱ በርጋ እንደዚሁ አዛኝቱን የሙጥኝ ካለች ይቅርበኝ ካለች ከለመነች በኋላ ከቤተክርስቲያኑ ራቅ ያለ መንገድ ሄዳ ከአንድ የሬሳ ሳጥን መሸጫ ቦታ ስትደርስ ገብታ ለሰውየው 20 ብር ሰጠችው በዚህ የትንሽ ልጅ ሳጥን ይገኛል አለችው ብለው ታሪካቸውን ጨረሱ አቶ ለውጤ ሞት ተመልሶ እትያል ታየ ቤት ገባ ሰው ሁሉ አንገቱን ደፋ ወደ የሐሳቡ ሸሸ ዘር የስምንተኛ ክፍል ፈተና 3 ወር ሲቀረው ብርቄ ጧጧት ሊያቀለሽልሻት ጀመረ ተማሪ ቤት ለመሄድ ስትጣጣብ ስትበጣጠር እማዬ እንደውል ጊዜያቸው ከትላንት ጠላ ጠጪዎች የተረፈውን ቆሎ ለቁርሷ ሲያቀርቡላት እንዳስታውካትና እንዳያጋልጣት በመፍራት ሰዓት ደረሰብኝ ብላ ቆሎውን በቁራጭ ጋዜጣ ጠቅልላ ወጣች መንገድ ላይ ልትቆረጥመው ከጀመረች በኋላ ሆዷ ከፍዝቅ ያለባት ተተፈውና የተረፈውን ቆሎ ለጓደኞቿ ለናዜብ ተሰጣቸዋለች እማዬ ለሷ ብለው ቁርስ ሳይብሉ እንደሚውሉ ስለምታውቅ አንዳንዴ ይሄ የቆሎ ነገር ይቆረቆራታል የቆሎ ሐሳብ ከደቀቀ በኋላ ያ ትልቁ አስፈሪው ሐሳብ እንቅ ያረጋታል ውሎ አድሮ አንድ ቀን እማዬ ማርገዟን ሲያውቁ ምን ይሉ ይሆን ይገሏታል እሳቸው ጠላ እየጠመቁ ጥጥ እየፈተሉ ዶሮዎቻቸውን እየሸጡ ፍዳይ ተዋሳድገው ከስምንተኛ ክፍል ያደረሷት ለዚህ ኖሯል ምን በደሏት ከናት የበለጠ ሆኖ ባሳደጉ ይሄ ድረስባቸው ምን ይሉ ይሆን ጉዳ ወለል ብሎ ሲታያቸው ምን ያረጉ ይሆን በብስጭት ታብዱም እድላቸውን አይረግሙም የዚህን ሐሳብ ሸክም ለብቻዋ መሸከም ስላልቻለች ለዳምጠው ነገረችው ወይ ያገባኛል ወይሱ በመስለው መንገድ ያግዘኛል መስሏት ነበር አጅሬ ታዲያ ሲያራውን ያቀጣጠለ ከኔ ለመሆኑ ምን ማስረጃለሽ አላት የድሮ ቀልዱ ፊቱ ላይ አይታይም ድምጹም ውስጥ አይሰማም ብርቄ ግራ ገባት ማስረጃ ያስፈልገኛል አሁን ይሄ አልጋ አይመስክርም ስንትና ስንት አልጋ አለ ስንትና ስንት ምስክርስ አለ አላት
ቃል ሳትናገር ተነስተ ልብሷን ለብሳ ወጣ ሄደች። አሁን እግዚአብሔር ወይ መልክ ባይሰጣት ወይ ወንዶችን አታላዮች አርጎ ባይፈጥራቸው ምን ቸገረው ነበር? አንድ ቀን ትምርት አልቆ ልጆች ተበታት ነው እሷ ብቻዋን ክፍሉስ ቀርታ አዜብ ወቂ ፈልጋ አታት ኖሮ በትመለስ ተለክስ አገኘቻት። አዜብ ወይ ምን ሆንሽብኝ ብርቅዬ? እኔ ላልቅስልሽ ምን ሆነሽ ነው ብላቀፈቻትና ብርቄ ሆድ በሷት በረጅሙ ካለቀሰች በኋላ ችግሯን ስትነግራት አዜብ አብራት አለቀሰች። በኋላ ቤቷ ድረስ ሸኘቻትና አይዞሽ እሱ ሚካኤል ያውቃል አለቻት። ብርቄ ሐሳቧን በመጠኑ ቀለል አላላት። ጓደኛ ተሳጣኝ ይያለች በአዘኗ ጭለማ ውስጥ የደስታ ጭላንጭል እየታያት ቤቷ ገባች። በአዜብ አይዞሽ ባይነት ብርቄ እርግዝናዋን ለአንድ ወር ተኩል ያህል ቻለችው። በኋላ ግን ያሰበችበት ስትሄድ ባንድ በኩል የስምንተኛ ክፍል ፈተና ደርሷል። ስለ እርግዝናዋ እየሰጋች ልታልፈው አትችልም። ባንድ በኩል እማዬ ጉዷን ቢያውቁ አንጀታቸው ቁርጥ የሚል መስላት ላስወርደው አለቻት። አዜብን አደገኛ ነው ይላሉ ይቅርብሽ አለቻት። ሌላ ምን ላርጋ አዜብዬ? ለማዬ ያሏት እኔ ብቻ ነኝ። ከፍሬ የበለጠ አንቺን ሰጥቶኛል። እህቴንም ቢወስድብኝ አንቺን ተክቶልኛል። አላማረረውም ሲሏት ትዛላትና በሐሳቧ ተሸማቀቀች። አንድ ቅዳሜ ጧት ተነስታ እንዶር ጠጣች። እሷ ተስፋ ያደረገችው ጣጣው ቅዳሜና እሁድ አልቆ ሰኞ ተማሪ ቤት ውላለው ብላ ነበር። ቅዳሜ አሟት ዋለ። አዜብ አብራት ዋለች። እሁድ በጣም ሲበስባት ጊዜ አዜብ ፈራችና እውነቱን ለማዬ ነገረቻቸው። የማዬ ኮሳሳ ሰውነት ቀሚሳቸውን አንቀጠቀጠው። ብድግ ቁጭ አሉ። ውጭ ወጡ። ተመልሰው ገቡ። ቀጫጭን እጆቻቸውን 10 ጊዜ አንቋቁ። ብርቄ አልጋ ላይ ተጋድማ በደከመ መልክ ወደ ላይ አይኗን እያንከባለለች በፍርሃት ስታያቸው አንቺ ቆሻሻ ባለጌ አሏት። ደግሞ ለአንቺ ብዬ ማሽላ መቁላቴ፣ እጣን ማጨሴ፣ ድብን ክንችር አትይም ለእኔ ብለሽ አንቺ ጨካኝ አረመኔ፣ እኔ ፍሬ ነሽ ስል የሰጠኝን ፍሬ ታጠፊብኝ አንቺ ቡዳ አሉና ድንገት ጸጥ አሉ። እንባቸው እየወረደ ከሳጥናቸው ላይ ቁጭ አሉና ራሳቸውን እጃቸው ውስጥ ደፍተው የእኔ ብርቅዬ አንድ አይኔ ነሽ እንዳትጠፊብኝ እንዳይጨልምብኝ፣ እናትሽ ስትሞትብኝ የሞትኩት ይበቃኛል፣ አትግደኝ፣ ዳኝልኝ ብርቅዬ ዳኝልኝ ሲሉ ብርቅዬ እጇን ሰዳ እጃቸውን ስትስብ አዜብ ቶሎ ትታቸው ወጥታ በሩን ዘጋችላቸው። እዚያው ቆማ ብዙ ቆየች። አንድ ባለባርኔጣ ሰውዬ ሲያልፍ በር በሩን ሲያይ ጊዜ ጠላ የለም አለችው። መንገዱን ቀጠለ። ቆይቶ ቆይቶ በሩ ተከፈተ። የብርቄ እናት ግቢ እንጂ ቡናው እኮ ቀዘቀዘ አሏት። ፊታቸው ላይ ሐዘን የሚሏት የለችም። እማዬ ለክፉ ቀን አጠራቅመዋት የነበረውን ገንዘብ አውጥተው ብርቄን ሐኪም ቤት ወሰዷት። አንድ ቀን እንኳን ሳያቋርጡ አንዲት ሰዓት እንኳን ሳያጓድሉ እየተመላለሱ 21 ቀን ሙሉ አስተመሟት። ስምንተኛ ክፍል ፈተና መጣ። አለፈ። ብርቄ አለፈችው። ግን ወደ 9ኛ እንዳትቀጥል እሷም አፈረች። እማዬም እስክትገላገይ አርፈሽ ተቀመጭ አሏት። በዚሁ ቀረ። አዜብ ግን በበኩሏ ትምህርቷን ልትቀጥል ትፈልግ ነበረ። ፈተናውን ወደቀች። ምን ነው በእኔ ፋንታ አንቺን ባሳለፈሽ አለቻት ብርቄ። ክፋት አለች አዜብ። እማዬ የቤት ኪራይ ስለበዛባቸው አነስ ያለች ቤት ፈልገው ገቡ። አዲሱ ሰፈር ቆሸሽ ያለ ሆኖ ቤቶቹ ቦታ ጠቧቸው እርስ በርስ የሚጋፉ የሚጓሸሙ ይመስል አንዳንዶቹ ወደ አንድ በኩል ሌሎቹ ደግሞ በሌላ በኩል ተንጋዷል። ሰፈሩ ደስ አይልም፣ ግን ጠላው ደና ይሸጥ ጀመረ። አንድ ቀን እማዬ ሲፈሩ ሲቸሩ ብርቄን የልጅሽ አባት ማን ነው አሏት። ልጄ አባት አይፈልግም አለቻቸው። በመጠየቃቸው ያፈሩ ይመስል ዝም አሉና ደጃፉ ጋር ይንጫጩ የነበሩትን 3 ጫጩቶች ትክ ብለው ያያቸው ጀመረ። እሷም ጫጩቶችን ስታይ ቆይታ አረገዝኩ ስለው ጊዜ የእኔ ልጅ መሆኑን እንዴት አውቃለሁ አለኝ። ይሄ ሞላጭ ሌባ አለች። ግድ የለሽም አሉ ለራሳቸው የሚናገሩ ይመስል። አሸክሞኝ ዞር ሲል እንዴት ግድ የለሽም ትኛለሽ? ሳቅ እንደማለት ብለው መጥፎ ሸክም መስሎሻል አሏት። እንዴት አድርጌ ላሳድገው ነው? እሱ ያለው ላይቀር፣ እሱ ያላለው ላይሆን፣ እኔ እንዴት አድርጌ ነው ያሳድግኩሽ? ውይ እማዬ፣ ሁልጊዜ ልጅ ለምን ታደርግኛለሽ? ይህ ሁሉ ዘመን ምን ያህል ሸክም እንደሆንኩብሽ አላውቅ መስሎሻል? ይሄው እንዴት እንዳረጀሽ እና ማርጀት ሊቀርልኝ ኖሯል። ድንቄም እኔን ማሳደግ ባይኖርብሽ አሁን በምቾት ትኖሪ አልነበረም አለቻቸው። እና አሁን ከማን ጋር ቁጭ ብዬ እጫወት ነበረ አሏት። ከሶፋው ወንበር ጋር ነው ወይስ ከናይለን ቀሚስ ጋር ነው ወይስ
ወርቅ አምባርና ጉትቻ እያማታው ጫወት ነበረ። ከባልሽ ጋር ተጫወቺ ነበረ። ከየት የመጣ ባል? እኔ ተማሪ ቤት ልገባ ሰሞን አቶ በየነ ልጅሽን ለዘመዶችሽ ስጫቸውና ላግባሽ ብሎሽ እምቢ አላልሻቸውም? ደነገጡ። ዞር ብለው አይን አይኗን እያዩ በዚያውም ድንጋጤውን እየሸሸጉ፣ ማን ነው ይህንን የዋሸሽ? ያቺ ቀለዋጭ ማናሃሌ ናት። መቼስ ስቷሽ ለነጋትል መጥኔ አታጭበረብሪ፣ ተይዘሻል አለቻቸው ሳቅ ብላ። ኧረ እኔ አላጭበረብርም ካልሽስ፣ እንግዲያው አንድ ሳይሆን ሶስት ባል ነው እምቢ ያልኩት። በይ ምን ትሆኚ? ለምን እምቢ አልሽ? ሳልፈልግስ ልጄ? በመንግስት አገር ማን ያስገድደኛል? ለምን አልፈልግሽም? በእኔ ምክንያት ነው? አንዱ በአንቺ ምክንያት ነው፣ ሌሎቹን በእኔ ምክንያት ነው። እንዴት በአንቺ ምክንያት? በረጅሙ እየተነፈሱ ምኑን አውቄው ብለሽ፣ እንዲያው ሆዴ ፍጃው ነው እንጂ አሏት። ሊናገሩ እንዳልፈልጉ አወቀች። አጭር ዝምታ ሆነ። አይናቸውን ወዲያ ሩቅ ቦታ ተክለው በሐሳባቸው ሲዋኙ እማዬ ብላ በድምጿ ገመድ ጎትታ መለሰቻቸው። ወይ ወርቅዬ ብርቅዬ አሏት እየሳቁ፣ ድሮ ልጅ ሆና እንደሚሏት። እኔ ስወለድ አንቺ የት ነበርሽ? ከተማ ነዋ ልጄ። እከተማ ከጠላና ከጎረምሳ ስዳራ ነው መወለድሽን የሰማው። አቤት እንዴት ደስ እንዳለኝ! በልቤ እልል እያልኩ እየበረርኩ ሂጄ አውቶቡሴን ተሳፍሬ ከች አልኩ። የትዝታው ሳቅ ከፊታቸው ጠፋና እንደገና አይናቸው ሐሳባቸውን አስከትሎ ሩቅ አገር ደረሰ። በምን የተነሳ ነበር ከአገር ቤት ጠፍተሽ ሄድሽው? ከጥጋብ የተነሳ ነዋ። ከዚያ ሐሳባቸው ካለበት ከሩቅ አገር ሆነው የሚናገሩ ይመስል ለእሷም ለራሳቸውም የሚያወሩ ይመስል፣ ባሌ የነጋዴ ነበር ይኸውልሽ አሉ። ወጥም አልሰራ ልብስም አላጥብ ሁሉ በገረድ ነው። እሱ ደግሞ ይወደኛል፣ ያከብረኛል፣ ያስጌጠኛል። እንዲህ አይምሰልሽ፣ ለንግዱ ከተማ በሄደ ቁጥር ወይ ሻሽ ወይ ቀሚስ ወይ ሽቶ ወይ ጌጥ ሳይዝልኝ ይመለሳል ማለት ዘበት ነው። አይ ያ ጊዜ እውነት ነበር። ያ ጊዜ ዝም ብለው ቆይተው ቆይተው መሀናት ፍታት እያሉ ልቡን ያውልቁት የነበሩ እህቶቹ ከውጭ ወለደ ሲሉኝ ጊዜ ቀንቼ ተቃጥዬ ልሞት። ለካስ ከተማ ከተማ የሚያሰኘው ሸቀጡ ብቻ አልነበረም። እቃዬን ጠቀለልኩና አባቴ ቤት ለምን ወለደ ብዬ አይደለም እኮ እሱማ እኔ አልሰጠኝምና አንተም ይቅርብህ አልለውም። ያውም ፍሬን የመሰለ ጠጋ ፈጣሪ ሰጥቶት ነው እኔን የሚከፋኝ። እንዲያውም ከሌላ ውለድ ልበለው ይሆን እያልኩ ብዙ ሳስብ ነበር። ምንስ ቢሆን ሰውን አትውለድ ይባላል? እንግዲያው ምንድነው ያስቆጣሽ? ደብቆኝ የሰው መሳለቂያ አደረገኝ ብዬ ነዋ። ሞኝ አይደለሁ እንጂ እሱማ ይወደኝ ነበረ። እግዜር ይስጠው። አማላጅ ሽማግሌ ላከብኝ፣ እናትሽን ሳይቀር ላከብኝ። የፈለገውን እክሳለሁ አለ። እና ምን አልሽው? አፍንጫህን ላሳልኩትና ከተማ ወጣሁ። የሰው ገረድ አልሆነም አልኩና ጠላ ጠምቅ ጀመረ። ከልክ ያለፈ ቆንጆ ነበርኩ መቼስ። የጊዜው አለባበስ ሌላ ነበር እንጂ እንዳንቺ ነበርኩ። ሁለቱም ሳቁ። ታዲያ ያ ባሌ እግዜር ይስጠው ስንትና ስንት ዓመት አልፎ ስንትና ስንት ነገር ከደረሰብኝ በኋላ እንኳን ነይ ቤትሽ ተመለሽ እያለ ይልክብኝ ነበረ። ለምን አልተመለስሽም? መታረቁ አይሻልም ኖሯል? ይሻል ነበር፣ እምቢ አልኩ። ለምን? ጓደኛ የነበረች ወለደችለት፣ በእሱ ተቀየምኩት። ስንትና ስንት ጊዜ ሴት ሞልቶ ተርፎ ከጓደኛ ወለደና አንጀቴን ቆረጠው። እንዲህ ነው እልሻለሁ። ሁለቱም ዝም ብለው ከቆዩ በኋላ እማማ ከሞተች በኋላ ለምን አንቺ ወሰድሽኝ አለቻቸው። እሷ ናት ለእኔ እንድትሆኝ የተናዘዘች። ምን ያህል ልጅ እንደምመኝ የምታውቅ እሷ ነበረች። አጎቶችሽማ ሊወስዱብኝ ዶልተው ነበረ። ሞቼ እገኛለሁ አልኩና በግድ ወሰድኩሽ እንጂ። እንዲህ ነው ይኸውልሽ፣ አንቺም እናትሽን ነጠቀሽና እኔን ሰጠሽ፣ እኔንም ልጅ ከለከለኝና አንቺን ሰጠኝ። አሁን ሳስበው እንኳንም አልወለድኩ፣ ሸክም ቀረኝ እንጂ ምን ቀረ? እውነታቸውን እንዳልሆነ ስለተሰማቸው አይኗን ሸሹት። እሷም ስላወቀች አይናቸውን ሸሸች። ወንድ ልጅ ወለደች። እማዬ ስሙን አሸናፊ አሉት። እንዶድን አሸነፈ። ገና ድህነትን ያሸንፋል። ምን አለች በይኝ አሏት። አራስ እንዳለች አባትየው አማላጅ ላክና መጣ። አብረን እናሳድገው አለ። ልጅህ መሆኑን እንዴት ታውቃለህ አለችው። አምንሻለሁ አላት። እንግዲያው ስምነኝ፣ ያንተ አይደለም አባቱ ሌላ ነው። ስንትና ስንት አልጋ አለ መሰለህ። እክስሻለሁ አላት። እምቢ አለችው። ለጊዜው ተስፋ ቆርጦ ሄደ። በኋላ እማዬ ሊመክሯት ሞከሩ። ሁለተኛ ስሙን እንዳታነሽብኝ፣ በአሸናፊ ሞት ይዤሻለሁ አለቻቸው። ገረማቸው። እምቢ ከማይወጣት እህታቸው ተወልዳ ልክ እንደሳቸው እልህኛ እምቢተኛ ናት። ልጃቸው ናት። ሳቅ ብለው
አሸናፊም አባት ያስፈልገው ለራሱ ወንድ ነው አሏት። አቶ ዳምጤን ግን በሚስጥር ከጥቂት ጊዜ በኋላ አባ ዘር ያዕቆብን አማላጅ ይዘህና ብሎ ላኩበት። እናት ያለፈው ቅዳሜ ማታ ከአራት ኪሎ ፒያሳ ለመሄድ ሴቼንቶ ተሳፈርኩኝ። ነጂው አጠገብ ያለው ወንበር ከፍቼ ገና በደንብ ቁጭ ሳልል ጋሼ ስሙን ይከፈሉልኝ አለችኝ። በሩን ዘጋውና ወደ ኋላ ተመለከትኩ። አንድ ቆብ ያደረገ ሰውና አንዲት የሀገር ልብስ የለበሰች ሴትዮ ቁጭ ብሏል። እኔ በሩን ስዘጋ ነጂው መኪናዋን ሲያስነሳና ሴትዮዋ ስትናገር እኩል ስለነበረ ያልሰማዋት መስሏት ደገመች። ጋሼ ስሙን ይከፈሉልኝ። እሺ አልኳት። በሌውልህ ስሙኒን እሳቸው ይከፍሉሃል። ቀይነች እንደ መስከር ብላለች። ወደ ወንበሯ ጫፍ ተንፏቀቀች። የኔ ወንበር መደገፊያ ላይ ክንዷን አስደግፈችና ደከም ባለ ለስላሳ ድምፅ እንዲህ አለችኝ። እስቲዩት ጋሼ፣ ወዳጄ አመጣኝ። ጥቂት እንደሄድን ሌላ ወዳጄ ተሳፈረና እንዴት ዋልሽ አለኝ። የእግዜር ሰላምታ ነው መቼም፣ እኔም እንዴት ዋልክ አልኩት። ይህኔ ሁለቱም መፋጠጥ ጀመሩ። መውረጃችን ቦታ ስደርስ እኔ አልወርድም አልኩኝ። ከሚጣሉ ብዬ ነው ይፈረድብኛል? ሰውየውን ደግሞ የራሱን ብቻ ከፈለና ከእኔ ጋር ካልወረደች የሷን አልከፍላትም ብሎ ሄደ አለ ሴኪንቱ ነጁ። ሴትዮዋ ልክ ነጁን እንዳልሰማችው ያህል ቀጠለችልኝ። አየህ ጋሼ፣ ሁለቱም ወዳጆቼ ናቸው። ለምን ይጣሉ ብዬ አልወርድም አልኩኝ። እንዲያውም አንደኛው ግልፍተኛ ነው። እንግዲህ ሁላችሁ ለእኔ ስሙኝ አለ ነጁ። ከማርያም በታች ያለው ቀይ መብራት አቁሞናል። ባለቆቡ ሰካራም ልክ ነጁን እንዳልሰማው ያህል ወሬውን ቀጠለ። ወዳጄ ከሆነች የምወዳት የምመኛት ወዳጄ ከሆነች ሴኬንት ውስጥ ባገኛት አብሬያት ገደል መግባት አለብኝ። ደግሞ ከማንስ ጋር ብትሆን አለቃትም። አረንጓዴ በራና መኪናዋ ተነሳች። ለምን 6 ኪሎ ያለው አንበሳ ራሱ እያጓራ መትረዩሱን ጠምዶ አይመጣም? አለቅለትም። የትም ብትሄድ አብሬያት መሄድ አለብኝ። ለምን በሉኝ። ለምን ማለት መልካም፣ ምክንያቱስ ፍቅር ኗ። ፍቅር ፍቅር አሉት ስሙን አሳንሰው ከደንጊያ ይከብዳል ለተሸከመው ሰው አለ ትልቁ ናፖሊዮን። እኔ ግን እሷን በእህትነት ነው ማውቃት። እቺ ሌሊት አያንጋልኝ። ከእናንተ ከወንድሞቼ ምደብቀው ነገር የለም። እውነቱን ነው፣ ወዳጄ አይደለም ወንድሜ ነው። ታዲያ ይሄውልህ ጋሼ፣ እዚህ ነው የምወርደው። አቁም አቁም፣ ኦ አቁም አልኩት። እዚያ ወርደኝ። ይህኔ አዲሱ አርቲስቲክ ፎቅ ደርሰናል። ሴትዮዋ ልትወርድ ስትል በል ስሙኒን እሳቸው ይከፍሉሃል አለችው። ሌላው ስሙኒስ? የምን ሌላ ባክህ? እንዲያውም 75 ነበር። እሱን ቶ አሁን ጭቅጭቁ ይቅርና 50 ሳንቲም እፈልጋለሁ። ስንት ነው ያለባቸው አልኩት። 50 ሳንቲም ከፈልኩላት። የራሴንም ከፈልኩና ከመኪና ወጣው። ጺሜን ለመላጨት ወደ ጸጉር አስተካካይ ቤት አመራው። ከሰዓት በኋላውን ከስህነ ጋር ነበር ያሳለፍኩት። ሰሞኑን ብዙ ሳጠና ነበር። ዛሬ ማታ አባባ ይፈቀዱልኝ እንደሆነ ሲኒማ ትወስደኛለህ ብላኝ ነበረ በደስታ። የት ነው የምንገባው? የትም ጥሩ ፊልም የለም? ዝም ብለን ብሔራዊ ቲያትር እንግባ። ከሁሉም እሱ ይሻላል። አይ መሻሉንስ ኢትዮጵያ ይሻላል። ታዲያ ለምን ኢትዮጵያ አትወስደኝም? ወንበሩ ይቆረቁረኛል ባክሽን። ብሔራዊ ግን ሶፋው ቀበጥ ነህ። ውሸቴን ነው፣ ለሶፋው አይደለም። ታዲያ ለምንድን ነው? ሚስጥር ነው፣ ለልጆች አይነገርም። ንገረኝ። ራሴን እያነቃነቅኩ እባክህን በፈገግታ ተው ተወዋ ይቅር። እኔ ደግሞ ካልነገርከኝ አብሬህ ሲኒማ አልገባም። እሺ እሺ፣ እነግርሻለሁ። ንገረኛ። ቲያትር የገባን እንደሆነ ፎቅ ወጥተን ወደ ኋላ መጨረሻ ተርታ ያለው ወንበር ጋር እንቀመጥና አንቺ ፊልሙን ታያለሽ፣ አንተስ እዚህ ላይ ተንተርሼ እተኛለሁ። ሂድ። እዚህ ላይ ሲል ደረቷን እያመለከትኩ ነበር። ምን አለበት አልከብድሽ። መክበዱንስ አትከብደኝም፣ ብቻ ጢምህ ይኮሰኩሳል። አሁን እንኳ ይኸው ፊቴን ያቃጥለኛል፣ እላጨዋለሁ። ልክ ጸጉር አስተካካዩ ቤት ስደርስ አንቱ ጋሼ፣ አንቱን ነው አለችኝ። ሴኬንት ውስጥ የነበረችው ሴትዮ ነች። ምን ነው አልኳት በመብሸቅ። ስለ ስህነ ሳስብ ሰው ሲያቋርጠኝ አልወድም። ኑ ሽልንጎ ልክፈሉ። ግድ የለም። የለም እከፍላለሁ። የለም የለም፣ ምንም አይደለም። እሺ ቤቴን ላሳዩ። እቸኩላለሁ እቸኩላለሁ። አንድ አፍታ ማይፈጅ እዚሁ ነች። ሴትዮዋ ሐሳቧን ቆርጣለች። እምቢ ብላት ጭቅጭቅ ማብዛት ይሆናል።
በዛ ላይ ደግሞ ቤቷን ማየት ፈለኩ። ሰሞኑን በስህነ ፍቅር ምክንያት ተኝቶ የነበረውን የደራሲነት ስሜቴ ተቀሰቀሰ። ወደ ሴትዮዋ ቤት ለመሄድ አርቲስቲክ ህንጻ ፊት ለፊት ያለችው ወደ ጊዮርጊስ የምታወጣ ዳገት መንገድ ይዘን መራመድ ጀመርን። ቤቴንም ልጆቼንም ታያለህ አለችኝ። ከሲኒማ አምፒር ወደ አገር ፍቅር የምታስኬደውን መንገድ አለፍ ብለናል። በግራ በቀኛችን ሴተኛ አዳሪዎች እንደ ደንባቸው በየበራፉ ቆመው ወይ ቁጭ ብለው ወይ ቀይ መብራት ተጎናጽፈው አላፊ አግዳሚውን ይመለከታሉ። እጄን ካፖርት ኪሴ ውስጥ ከትቼ ነበረ። ታዲያ ቀኝ እጇን አምጥታ ከግራ እጄ ጋር አቆላለፈችው። ሶቶ ብራቾ፣ ፈረንጆቹ ባልና ሚስት ነፋስ ለመቀበል ሲወጡ እንደሚያያዙት። በግራና በቀኝ የተሰለፉት ሴተኛ አዳሪዎች እንዲያዩላት ብላ ነው። እጇን ወዲያ ልትወረውርላት ነበረ። ምን ቸገረኝ ብዬ ተውኩት። ሴትየዋ ወርቅ የመሰሉ ሁለት ልጆች አሉኝ አለችኝ። አንድ 30 እርምጃ እንደሄድን እዚህ ነው አለችኝና አንድ ጠጅ ቤት ውስጥ አስገባችኝ። በሩ ፊት ለፊት አንድ ቀይ ሴትዮ፣ ጥቁር ሻሽ ያሰሩ፣ የአበሻ ቀሚስ፣ ጥቁር ሹራብ የለበሱ በርጩማ ላይ ተቀምጠው ቡና ያፈላሉ። ምድጃው አጠገብ ሌላ በርጩማ ላይ ሁለት ትንሽ ሴት ልጆች ቁጭ ብለው እሳት ይሞቃሉ። በግራ በኩል ያለው ግድግዳ ጥግ ርዝመቱ ከግድግዳው እኩል የሆነ አግድም ወንበር አለ። የጠጅ ቤት ወንበር የእንጨት፣ ሁለት ሰዎች ብቻ ተቀምጠውበታል። አጠገባቸው መሬት ላይ ሁለት የተጠጣበት ብርሌ ተቀምጧል። በቀኝ በኩል አንድ የባልና ሚስት አልጋ ተዘርግቷል። ልክ እንደ ገባን ሴትዮዋ በርጩማ ላይ ያሉትን ልጆች ሳመቻቸው። እኔ ወደ አልጋው አጠገብ ሄድኩና ቆምኩኝ። እዛ ሆኖ ከውጭ አይታይም። ሴትዮዋ ወደ እኔ መጣች። እኚውልህ ልጆቼ ወርቅ አይደሉም? ቁጭ በል እሱ ጋር አልጋው ላይ አለችኝና እንደገና ሄዳ ትንሽቱን ልጅ አቅፋ አመጣቻት። እቻትላት ትንሿ ጋሼ በይው፣ አንቺ ጋሼ በይው፣ ጋሼ በይው እንጂ 3 ዓመቷ ነው። ወርቅ አይደለችም አለችና ልጅቷን ከንፈሯ ላይ ሳመቻት። ሳሚኝ ፋንቱ፣ በኃይል ሳሚኝ አለቻት። ከንፈር ለከንፈር ተማጠጡ። ቀፈፈኝ። ለምን እንደሆነ እንጃ፣ ምናልባት እናትና ልጅ ስለሆኑ ወይም በቀይ መብራት ስላዩዋቸው ይሆናል። እንደገና አሁንም ተማጠጡ። አይን አበባ፣ ታላቂቱን ጠራቻት። አንቺ አይን አበባ። አሁን እንግዲህ ቀንታለች። አይን አበባ ቀስ ብላ መሬቱን እያየች መጣች። 5 ዓመት ይሆናታል። ጠይም ነች፣ አይኗ ትላልቅ፣ ጸጉሯ ዞማ፣ በጣም ቆንጆ ነች። ጨብጫቸው ጋሼን። እኔና አይን አበባ ተጨባበጥን። ከዛ ቶሎ ብላ ሄዳ በርጩማዋ ላይ ተቀመጠችና ጉልበቷን አቅፋ የተጣደውን የቡና ጀበና ፈዛ መመልከት ጀመረች። እናትየዋ ትንሽቱን ፋንቱን እንዳቀፈቻት ቁጭ በል እንጂ አለችኝ። ቸኩላለሁ። ገና ነው፣ ቁጭ በል ትንሽ ፋንቱ፣ ቁጭ በል በይው፣ በይው ቁጭ በል አለችኝ። ድምጿ በጣም ይጣፍጣል። አልጋው ግርጌ ተቀመጥኩኝ። እናትየዋ ጠጅ ግዛልኝ ለራስም ጠጣና እንሄዳለን አለችኝ። የት እንደምንሄድ እኔ እንጃ። አልጠጣም፣ አንዳንድ ብርሌ ብቻ። ምን ነው ጥሩ ጠጅ ነው እኮ፣ የማር ጠጅ ነው። የለም ራሴን ያመኛል። እኔ እጠጣለሁ፣ ግድ የለም። ገንዘብ አልያዝኩም፣ አንድ ብርሌ ብቻ። ብሽቅ ቅጥል አልኩኝ። ገንዘብ የለኝም አልኩሽ ስሙኒ። ከመበሳጨቴ የተነሳ ጭንቅላቴን በማነቃነቅ እሽ አልኳት። በተፋባት ፍቃዴ ነበረ። ጠጅ በብርጭቆ ስጭኝ ትዬ አለቻቸው ቡና የሚያፈሉትን ሴትዮ። ከገባን ጀምረው ሲመለከቱን ነበረ። ጠጁን ቀድተው አመጡላት። ለሳቸውስ አሉ ወደ እኔ በኩል። ድምፃቸው ደስ አይልም። ፊታቸው ላይ ክፋት ወይም መከፋት ያደፈጠ ይመስላል። ተማሪ ነው አይጠጣም አለቻቸው። በንቀት አይናቸውን ጣል አደረጉብኝና ወደ በርጩማቸው ተመለሱ። ሴትዮዋ ከጠጁ አንዴ ፉት አለችና ሕፃኗን ፋንቱን ፉት አስደረገቻት። አሁንስ አልበሸኩም፣ አዘንኩ። ይሄ እንዳይበቃት ሌላ ብርጭቆ አመጣች። ሩብ ያህል ጠጅ ገለበጠችበትና ለአይን አበባ ሰጠቻት። ትልቋ ሴትዮ ብርጭቆውን ከአይን አበባ ቀሙ። ለይስሙላ ትንሿ ጠብ አደረጉበትና መልሰው ሰጧት። እናትየዋ ፋንቱን እንደታቀፈቻት እንደገና ጠጅ ፉት አስደረገቻትና ዳቦ መብላት ትፈልጊያለሽ አለቻት። አዎ አለች ድምጿ መጣፈጡ። ጋሽዬን ግዛልኝ በይው፣ በይው አይዞሽ አትፍሪ፣ ጋሽዬ ዳቦ ግዛልኝ በይው። ፋንቱ አየችኝና አፍራ መለመኑን ተወችው። አሳዘነችኝ። ድንቄም የኛ አይን አፋር በእንቺ አለችና ከጠጇ ጠጣቻት። 10 ሳንቲም አለህ ለልጆቹ ዳቦ መግዣ አለችኝ። አውጥቼ ሰጧት እዛው በዛው። ሌላ 10 ሳንቲም የለህም? ሻይና ስኳር መግዣ። የዛሬ ልጆች ዳቦ ያለ ሻይና ስኳር አይወዱም። ለእሱ አፈርኩላት። ከዚህ ጋር ደግሞ እንዴቱ ውስጤ ገነፈለ። ሰው አንዴ ደግ የዋለለትን ሰው ለምን ቂል በግ ያደርገዋል?
እዛ ሴኪንት ውስጥ ጋሼ ስሙን ይከፈሉልኝ ስትለኝ የማነሽ ቆንጆ ብላት ኖሮ ይሁሉ ባልመጣ ቤቴን ላሳይ ስትለኝ ቸኩላሎ ብዬ ሄጄ ቦን ኖሮ ባጭሩ ተገላገልኩ። እንዲ ያሰብኩኝ እሺ እሱን 10 ሳንቲም መልሽ አልኳትና 25 ሳንቲም ሰጠዋት። ፋንቱን እግዚአብሔርስጥልኝ በዩ አለቻት። ፋንቱ ዝም ብላየችኝ አፍራለች። አንዳንድ ትንሽ ልጅ ነገሩ ሳይገባው እንዴው ያፍራል ወይስ ይገባዋል? በዩ እንጂ አለቻት። ፋንቱ በፍረት እናቷ አንገት ስር ተደፋች። ሰዓቴን አየሁ። ቀጠሮ ይደረሰብኝ ለሄድ ተነሳው። ሴትዮዋ ምን ነው ቆይ እንጂ አለችኝ። እቸኩላለሁ አንድ ሲኒ ቡና ልጠጣና እንሄዳለን። እቸኩላለሁ አልኩሽ። አንድ ሲኒ ፉትስክል ኦ እሺ እንግዲያውስ ከፈልና እንሄዳለን። የት ነው ምን ሄደው? ቤቴን ላሳየኗ። ይሄ ቤቴ መሰለ እንዴ? የእህቴና የጓደኛዋ ነው። የኔ ቤት ሌላ ነው። እንግዲያው ሌላ ቀን ብታሳይኝስ? እዚሁ ነች እኮ ክፈልና እንሂድ። ከፈልኩ። አይና አበባንና ፋንቱን ሳመቻቸው። እኔ ጨበጥኳቸው። ወጣን። አሁንም ሴተኛ ዳሪዎቹ ተርታ ስናልፍ እጇን ከኔ ጋር አቆላለፈች። አንዲት በጣም ጠባብ ክፍል፣ ቀይ ወረቀት የጠመጠመች አንዲት ትንሽ አምፑል፣ የክረምታቱ ዝናቦች የደመናዎችን አገር ካርታ ያነሱበት አሮጌ ኮርኒስ መካከል በገመድ ተንጠልጥላ ለግብር ይውጣ ያህል የሴትዮዋን ቤት ታበራለች። አንዲት በጣም ጠባብ ክፍል፣ ወለሏ ላይ ሳንቃ የሌላት፣ ግድግዳዋ የደረቀ የተሰነጣጠቀ ልስን ጭቃ፣ በልዩ ልዩ ባለ ስዕል ወረቀቶች የተደረተ ግድግዳ፣ አንዱ ግድግዳ ስር አንድ ያልተለጠፈ የብረት አልጋ። ይቅርታ አልተነጠፈም አለችና የተጨረማመተውን ብርድ ልብስ ዘርጋ ዘርጋ አደረገች። ተቀመጥ አለችኝ። ተቀመጥኩ። በሩን መለስ አደረገችው። አልጋው አጠገብ በራስጌው በኩል አንድ ትንሽ ሳጥን አለ። እላዩ ላይ ጥቁር አጎዛ፣ እሱ ላይ ቁጭ አለች እና መናገር ጀመረች። ለምን መናገር እንደጀመረች አላውቅም። ግማሽ ስካሯ በቂ ምክንያት አይደለም። ምናልባት ፊቴ ላይ ያየችው ነገር ይኖር ይሆናል፣ ወይ ደግሞ በዛ ሁናቴም ማንም ሰው ቢያጋጥማት ትናገር ነበር ይሆናል። ነፍሳችንን ስቃይ ሲያፍናት ምላሳችን ምን ያህል እንደምትፍጨረጨር ማን ለክቶ ያውቃል? የሆነ ሆኖ ሴትዮዋ መናገር ጀመረች። እኔም አንድ ቃል ሳልተነፍስ እስከ መጨረሻው ሰማኋት። ልጆቼን አያቸው? ወርቅ አይደሉም? እኔም ወደው ትንሿን ነው። አይ ግን ውሸት ምን ያደርጋል? ትልቋን ነው የምወደው። እሷም እነሱ ሲያዋት እማትወደኝ ትመስላለች እንጂ በጣም ነው የምትወደኝ። እንዲህ አይምሰልህ። እነሱ ስትል ቅድመ የነበርንበት ጠጅ ቤት ውስጥ ያሉትን ቀይ ሴትዮና እኔ ያላዩዋቸውን አብሯቸው የሚኖሩት ጓደኛቸውን ማለቷ ነው። ሴትዮዋ እህቷ ናቸው። ውይ በጣም ነው የምወዳቸው ልጆቼን፣ ምክንያቱም ሁለቱ ብቻ ናቸው ያሉኝ። ዘጠኙ ልጄ ሰባቱ ሞቱብኝ። ሶወልድ ሲሞቱብኝ ምን ነው ምን ኃጢአት ሰራው ብዬ አምላኬን አማረርኩት እና ይህን አመጣብኝ። ይውልህ መውለድ ጣጣ ነው። እኔ ለእናቴ ምን ሰራውላት? አንተ ለእናትህ ምን ታደርግላችኋለህ? እናት አሉ? ጎሽ ጥሩ። ልጆቼ ስለ እኔ ምን ያደርጉልኛል? ስቃይ ብቻ። እዛ በሄድኩ ቁጥር የመጣውን ሁሉ ጠጅ ግዛልኝ እያልኩ ካላስቸገርኩ ካላሰለቸው ልጆቼን በደንብ አይዙልኝም እያልኩ ፈራለሁ። እና ይውልህ ለልጆቼ ስል ጠጅ ለማኝ ሆኜ የቀረው። መለመን እንዴት ይቀፋል መሰለህ? የራቦ እንኳ ቢለምን ያምርበታል፣ ግን ጠጅ ልመና? አይ አንተ አምላክ፣ አሁንማ ጠጁ እየጣመኝ ሄደ። ሰካራም ልሆን ነው። ረዣዥም ጣቶቿን ማቆላለፍ መፈታታት ጀመረች፣ በልዩ ጥንቃቄ የተቀረጹ እጆች፣ እብነበረድ ውበት ያላቸው። ታዲያ ያየኝ ሰው ልጆቼን ወልጄ የጣልኩ ይመስሏል። እኔ እንደ ውሻ አንጠባጥቤ ሄጄ እነሱ ለእግዜር ሲሉ የሚያሳድጉ ይመስላሉ። ለላም ቀንዷ ይከብዳታል? የትኛው አንገት ነው ራሱን የማይሸከም? የራስን አጥንት ይቆረቁረሃል? ልጇን የማትወድ እናት የለችም ልንገርህ። አንዲት እናት ልጇን እንኳን አንቃ ገደል ብትጥል ልጇን ጠልታ ይምሰልህ፣ ለልጁ ሞት ይሻሏል ብላ ነው። እኔ ልጆቼን ጠጅ ቤት የምተዋቸው ከእነሱ መራቅ ፈልጌ መሰለህ? እኔማ እዚሁ አቅፌያቸው ብውልና ባድር ፈቃዴ ነበር፣ ግን እዚች ምን ዋጋ ይጫወታሉ። ያለንባት ክፍል ቁመቷ 3 የቀስታ እርምጃ ወርዷ 4 ይሆናል። ሲሶን ቦታ የተቀመጥኩበት አልጋ ይዞታል። አልጋው ፊት ለፊት ሌላውን ግድግዳ ተጠግቶ አንድ ተለቅ ያለ የእንጨት ሳጥን ተቀምጧል። የተቦጫጨቀ ፕላስቲክ ጠረጴዛ ልብስ ለብሶ 1-5 የሚሆኑ ባዶና ግማሽ ባዶ ጠርሙሶች ከጥቂት የተደፉ ብርጭቆች ጋር ተሸክሟል። ሳጥኑና አልጋው መካከል አንዲት ምድጃ በሶስት እግሯ ቆማለች። ከአልጋው ግርጌ በኩል አንድ መደገፊያው የጠፋበት የእንጨት ወንበር አለ። አንዲት ባዶ የቢራ ጠርሙስ አፏን ከፍታ ቁጢጥ ብላበታለች። በቃ ሌላ እቃ የለም፣ ሌላ ቦታ የለም። ቤቷ ይህን ያህል ጠባብ ናት።
ለዚች የውሻ ጎጆ መታከል ክፍል በወር 30 ብር ከፍላለሁ። መንገድ ዳር ስለሆነች ነው። አረ መዝለሉ መጨፈሩ ሲቅር እዚች ምንዋ ላይ ነው የሚተኙት? ሌላ አልጋ እንኳን ብከራ የተዘረጋዋለሁ። ደግሞ ወንዱ ሲገባ ወንዱ ሲወጣ ምን ይመስላችኋል? እንዲያውስ እኔ ውጪ አደርኩ እንደሆነ ከማን ጋር ያደራሉ? ደግሞ እንደ ሰባቱ እንዳይሞቱብኝ ይፈራለሁ። የመውለድ ነው እንጂ የማሳደግ እድል የለኝም። ቢሞቱብኝስ? አይ እዛው ቢጎዱ ይሻላል። ጉድ ይፈቻ ከመስጠት ለዘመድ መስጠት ይሻላል። እና ይወልህ ስለዚህ ነው እዛ መተዋቸው። አይናት መሆን ጣጣ ነው ላለሁ። እሷ ስታወራ ረጃጅም ጣቶቿ ያለማቋረጥ ይቆላለፋሉ ይፍታታሉ ይቆላለፋሉ ይፍታታሉ። የጥፍር ቀለም አልተቀባችም። በዛች በሙትቻ ቀይ አምፖል ብርሃን እንኳን ጥፍሮቿ ውስጥ ቆሻሻ እንዳለ ያስታውቃል። ደግሞ አሳደግን ይላሉ እኮ። አይ ማሳደግ በቀን 2-3 ብር ካልሰጠዋቸው ልጆቼን የሚያረጓቸውን አታውቅም። ወይኔ ልጆቼ ሆዴን ይበሉኛል። ይኸውልህ ግን ምን ማድረግ ይቻላል? ስራ እንዳልይዝ የአዲሱን ዘመን ስራ ምኑን አውቄበት? ደግሞ ስራው ከየት ተገኝቶ? እንዳላገባ እንደምታየው ነው። 30 ዓመት አልፎኛል። 9 ልጅ አለሁ። መልኬ መርገፍ ጀምሯል። እንግዲያውስ ሸርሙጣን ማን ያገባል? ያውም 2 ልጆች አሏት። እና ይኸውልህ ጊዮርጊስ አንዱን አምጣልኝ እያልኩ ነው ሙሉ ማድረው። መቼም ጊዮርጊስ እንደማይሰማኝ ያውቃለሁ። ብቻ እንዲያው ጊዮርጊስ አምጣልኝ እላለሁ። ሌላ ምን ልበል? አምላክ ግን የድሃን ጸሎት አይሰማም። ካልጋው በላይ አንድ ትልቅ የመላእክ ስዕል ግድግዳው ላይ ተለጥፏል። መቀነቱ ነጭ የሆነ ቀሚስ ለብሷል። እንቁላል የሚመስሉ አይኖቹ ቢጫ ፊቱን ሞልተውታል። ወደ በሩ ይመለከታሉ። በቀኝ እጁ ሰይፍ ይዞ ሰይጣን እንዳይገባ ክፋት እንዳይገባ በሩን የሚጠብቅ ይመስላል። ቢጫ ፍልጥ በሚመስሉ እግሮቹ መካከል አጣጣሉ የቄስ የሚመስል ጽሑፍ አለ። ቅዱስ ሚካኤል ሊቀ መላእክት ይላል። ሌሎቹ ግድግዳዎች ላይ የሆሊውድ አክተሮችና የፓሪስ ልብስ ሞድ አሳዮች ተለጣጥፈዋል። ወርቄን ጌጤን ሁሉ ሸጬ ይኸውልህ እቺ መስቀልና ሀብል ብቻ ነው የቀሩኝ። በዘመኔ ግን ያላየሁት ጌጥ የለም። ሙዳይ ሙሉ ጌጣጌጥ ነበረኝ። አንዷም አርቲፊሻል አይደለች። ሴቶቹ እዚህ ያሉት ሲለብሱ ሲያጌጡ አያምረኝም መሰለህ? ግን ልጆቼ ካለበሱ ይበርዳቸዋል፣ ጫማ ካላረጉ ይታመሙብኛል እያልኩ ነው። ልጆቼ የሌላ ልጅ ብስኩት ሲበላ እያዩ ብስኩት ያምራቸዋል፣ የሌላ ልጆች ሲቀብጡ ሲያዩ ይቀኑ ይሆናል እያልኩ ነው። ልጆቼ ምንም አይጡ ብዬ ነው። በጣም ያምረኛል መልበስና ማጌጥ። ሴት አይደለሁም፣ ግን ምን ይደረግ ወለድኩ። ውብ ጣቶቿ አሁንም ይቆላለፋሉ ይፍታታሉ፣ ይቆላለፋሉ ይፍታታሉ። እዛ ሄጄ ልጆቼ ብዬ ከልጆቹ ጋር እየተጫወትኩ እንደሆነ እኛ እያሳደግን ልጆቼ ትላለች ይሉኛል። ግን ውስጡን ብታይ በቀን 1-2 ብር ካልሰጠው ልጆቼን ያሳድጉልኝ መሰለህ? ምን በወጣን ከማንም ዲቃላ ጋር እንዳረቅ ነው የሚሉኝ። ልንገርህ ደግሞ ሄጄ እዛ ወይም እንካቹ ለልጃቹ ወተት ግዙበት ብዬ 1-10 ብር በየጊዜው መስጠት አለብኝ። ግን ለልጆቹ ወተት 5 ብር ብቻ እንደሚያወጣ የተረፈውን 5 ብር ለራሳቸው እንደሚያርጉት አጥቼ አይምሰልህ። አሳደግን ይላሉ እኮ። ልጆቹ እዛ ስለሚተኙ ነው? የሚያሳድጋቸው ማን ነው ታውቃለህ? ቡና እንኳን ሳላፈላ ሙልበት ጊዜ አለ። መሬቱ ላይ ባለ 3 እግሯ ምድጃ አጠገብ በአንድ 7 ሲኒ የተከበበች የቡና ጀበና የያዘች ረከቦት አለች። በሩ ስር አንድ የተገጣጠበ ከድሮ ነጭነቱ ወደ ግራጫ የተለወጠ የፊት መታጠቢያ ሳህን ውስጥ ውሃ የሞላ ጣሳ ተቀምጧል። ዊ ልጆቼን ወዳቸዋለሁ። ትልቋ ያለፈው ጥቅምት ኪዳነ ምሕረት 5 ዓመቷ ነው፣ ግን ብልጥ ነች። ትላንት ወይ ከትላንት ወዲያ ቤቱ ሲጠረግ አንዲት የቄጤማ ቁራጭ መጥረጊያውን እንደ ኖህ አምልጣው ተርፋለች። ሴትየዋ እቺን ቄጤማ ነሳችና በጥርሷ እየበጣጠሰች ብጣሹን ጵ ከሚመስል ድምፅ ጋር እየተፋች ንግግሯን ቀጠለች። ምላጭ እዛ ሄጄ ነይ ወይንዬ ስላት አትመጣም፣ ዝም ብላ ታየኛለች በትልልቅ አይኗ። ታዲያ ይከነክነኛል። ላይ ላዩን እየሳኩኝ ውስጥ ውስጡን አለቅሳለሁ። ከተማሪ ቤት በዚህ በኩል ስትመለስ ብቻችንን ስንሆን እማዬ ካንቺ ጋር ልቀመጥ፣ እቤት ጠርግልሻለሁ፣ ቡና ፈላልሻለሁ፣ አልጋ ነጥፍልሻለሁ፣ ካንቺ ጋር ልቀመጥ ትለኛለች። ታዲያ እዛ ቤት እነሱ ሲያዩ ልክ እንደማትፈልገኝ ነገር ትርቀኛለች። የአምስት ዓመት ልጅ እንግዲህ እንደዚህ ሲሆን አያሳዝንህም? እኔማ በቃ ብስጭት ጭት ጭት እልና ዘልዬ ይዛትና እስማታለሁ ወይም እመታታለሁ። ታዲያ ቀስ ብላ ትጠፋለች። ውስጠኛው ክፍል አጭበርብሬ ገባና ቁጭ ብላ አገኛታለሁ። መትቻት እንደሆን እያለቀሰች ትቆያለች። ደግሞ ስታለቅስ ጭብጥብጥ ብላ ጉልበቷን አቅፋ እየተወዛወዘች ነው። ሆዴ ቦጭ ቦጭ ይላል።
እቅፍ አረጋትና አብረን እናለቅሳለን። እነሱ ያዩ እዛ ሰሚያት እንደሆነ ደግሞ ወይ ዝም ብላ አይኗን ከፍታ ያፈጠጠች ወይ ደግሞ ፎቶዬን አቅፋ አገኛታለሁ። አሁንም አቅፋትና አለቅሳለሁ። እንባዬን በጇ እየጠራረገች አይዞሽ ማዬ ዝም በይ ትለኛለች። የባሰውን እንሰቀሰቃለሁ። ወይ አይና በበይ እሷን መታየው ስቃይ እንኳን ለልጅ ለአዋቂም አይሰጠው። ወደ ተማሪ ቤት ለመሄድ ጧት በዚህ ስታልፍ እማዬ ከተማሪ ቤት ስመለስ ቆሎ አቁይኝ ትለኛለች። ስትመለስ ቆሎን እየቆረጠመች ትሄዳለች። ቆሎ ያጣው እንደሆነ ቤቱን ዘጋና እንደሌለ ሰው ከውስጡኛ ያታለሁ። በሩን ቆማ ታይ ታይና መለስ ብላ ራሷን ደፍታ መሬት መሬቱን እያየች ትሄዳለች ፊደሏን ይዛ። ታዲያ ሆዴን ይበላኝና አልጋዬ ላይ ወድቄ እንሰቀስቃለሁ። ግን ቆሎ ስጭኝ የምትለኝ እየራባት ብቻ እንዳይመስልህ፣ እኔ ስሰጣት ደስ ስለሚላት ነው። እኔም ማለቅ ሰው ልጄ ራባት ብዬ አይደለም፣ እንዲያውም በደንብ ነው የሚያበሏት። እኔም ማለቅ ሰው ልጄ እናት እያላት እናት እንደሌለው ልጅ ትሰቃያለች እያልኩ ነው። ታዲያ እነሱ ይህን ሁሉ መቼ ያውቃሉ? ቢያውቁት ሴት ይገባቸዋል? አይገባቸውም እልሃለሁ፣ በፍጹም አይገባቸውም። ሴትየዋ ቄጤሟን በጣጥሳ ተፍታ ጨረሳት። እጇን ባዶ ስለቀረ እንደገና ጣቶቿን ማቆላለፍ መፈታታት ማቆላለፍ መፈታታት ጀመረች። እኔ እዛ ሆኜ ትንሽ የማይፈልጉትን ነገር የሰራች እንደሆነ እናትሽን አይተሽ ነው ይሏታል። እስቲ እግዜር ያሳየ ልጅ እንዲህ ይባላል? ደግሞ እኔን አይታስ ቢሆን እናቱ አይደለውም እንዴ? 9 ወር አርግዤ 3 ቀን አምጪ የወለድኳት እኔ አይደለውም? ጡቴን ያጠቧት እኔ አይደለውም? ሳያት ወዴ ቦጭ የሚልላት እኔ አይደለውም? ለምን እናትሽን አይተሽ ነው ይሉብኛል። ለምን ለምን? አይ መውለድ ስቃይ፣ መውለድ ስቃይ። እናትህ ለአንተ ሲጨነቁልህ እንዲህ አይምሰልህ። ታዲያ አንተ ምን ታደርግላችኋለህ? እኔ ለእናቴ ምን ሰራውላት? ለእኔ ልጆቼስ ምን ያደርጉልኝ መሰለህ? የመውለድ ትርፉ መሰቃየት ብቻ ነው። ምን እንደነካኝ እንጃ፣ ፊቷን በእጄ ነካሁት። ከቋንቋ አቅም በላይ የሆነውን ጥልቅ ነገር አይናችን ውስጥ ያበራል፣ ፊታችን ላይ ይታያል፣ በእጃችን ይተላለፋል። የሴትዮዋ ፊት ለስላሳ አይደለም፣ ሳቅ የሌለበት ፈገግታ አሳየችኝ። ግንባሯ ላይ ሳምኳት፣ አልተንቀሳቀሰችም። ሳቅ የሌለበት ፈገግታዋም አልተለወጠም። ዝም ብለን ተያየን። ቋንቋ አያስፈልግንም፣ ሴተኛ አዳሪና ገንዘብ ከፋይ አይደለንም። ውይ ሞት ይርሰኝ፣ ረስቼው። ትቸኩላለህ ለካ፣ እንደ አሮጊት ስለፈልፍ ጊዜን አጠፋውብህ። ማርጀቴ ነው መሰለኝ፣ ግን ሁሌ እንዲህ አለፈልፍም። እንዲያውም ዛሬ ነካኝን እንጃ። ትልቅ ሰው ስለሆንክ ችግሬን ባጫውት ይገባሃል ብዬ ነው። ዝም ብለህ ሰማኸኝ፣ የሚሰማ ሰው የለም። በል ሂድ እማዬ፣ ሳይመሽብህ። ከተቀመጥኩበት አልጋ ተነሳው። ከሳጥኑ ተነሳች፣ አየዋት። ወፍራም አይደለችም፣ ግን ሆዷ ወደ ውጭ ገፍቷል፣ ቅርጿ ተበላሽቷል። ማርገዝ መውለድ መቅበር፣ ማርገዝ መውለድ መቅበር። አፏ ዙሪያና አይኖቿ ውስጥ ተስፋ ያልተቀላቀለበት ሐዘን ይታያል። መስከር ወንድ መሄድ ማልቀስ፣ መስከር ወንድ መሄድ ማልቀስ፣ ስለ ልጆቿ መጨነቅ፣ ስለ እርጅናዋ መስጋት። እድሜዋንና መከሯን ተሸክማ ሳያት ወጣትነቴና ነፃነቴ ቀፈፈኝ። ፈጣሪ ለእኔ ያዳላ መስለኝ። የሆሊውድ አክተሮችና የፓሪስ ሞድ ሴቶች በዙሪያችን ቆመው ወይ ቁጭ ብለው ይስቁብናል። የእውነት ሳቂውን ቅዱስ ሚካኤል ግን አያንም፣ በሩን ይጠብቃል። ኪሴ ውስጥ 5 ብር ነበረኝ። 3ቱን አወጣውና ለሴትዮዋ ሰጧት። እጄን ሳመችኝ፣ በጣም አፈርኩ። ፊቴ ላይ ምን እንዳየች እንጃ። ለገንዘቡ አይደለም ለሐሳቡ ነው አለችኝ። የባሰ ሆኖ አፈርኩ፣ ተደናገረኝ። በሩን ከፈትኩና ስወጣ ደህና ደር አለችኝ። እሺ አልኳት። በጣም ተደናግሮኝ ነበረ። ተለይቻት 1-2 እርምጃ ከተራመድኩ በኋላ ገልመጥ ብያየዋት። በሯ ጋር ቆማ ቀይ መብራቷን ተጎናጽፋ ትጠብቃለች፣ እንደ ሌሎቹ ሴተኛ አዳሪዎች። መንገዴን ቀጠልኩ። ሰላም ውድ የኛ ትረካ ተከታታዮች፣ ቻናላችንን ላይክ፣ ሰብስክራይብ በማድረግ ኮሜንት ላይም አስተያየቶን በመስጠት አብሮነታችሁን አሳዩን።